የትግራይን ሁኔታ ከድርድር ውጪ ባጭር ጊዜ መቋጨትና ሰላም ማምጣት ይችላል ብዬ አላምንም። ድርድር ከቲፒኤልኤፍ ጋር ማንኛውም በቃ ማንኛውም አይደለም ከቲፒኤልኤፍ ጋር ድርድር መደረግ አለበት በጣም ማለት የተለየ አማራጭ ካለና በቅርብ የሚታይ ነገር ከሆነ ህወሃት ማንኛውም አለ ግን ባካ መንግስት ለትግራይ ህዝብ ነው አማራጩን መተው ያለበት እንጂ ለማንም ጉልበተኛ ቡድን መሳሪያ ይዞ ስለተነሳ አገሬ ሊያፈርስብኛልና ካንተ ጋር ደራደራለሁ ቢል ከሌላው ጋር ይጣላል ብዬ አስባለሁ። ምዕራባውያን በእኛ ቀንተው በእኛ ጥንካሬ ቀንተው እኛ ልታዘዛቸው ብለን በዛ ምክንያት ስጋታቸው ነው ይሄንን የትግራይን ጉዳይ ተጠቅመው ኢንፍሉዌንስ ሊያደርጉን የፈለጉት የሚባለው ነገር እኔ በምንም ታምር ምገዛው ሐሳብ አይደለም። ወይም ከጥልቱ ለተራት ውስጥ ወይም ከዛ ባነሰ ጊዜ ውስጥ ግድቡ ሙሊት እነሱ በማይፈልጉት ሁኔታ የሚጠናቀቅ ከሆነ አንድ የግብጽ ምሁር እንዳሉት ከኒውክሌር ቦምብ የበለጠ ኢትዮጵያ እንደታጠቀች ነው የሚቆጥሩት። የተለያዩ ምርጫዎች ወስዳሉ ግን በኢትዮጵያና በአሜሪካ ዲፕሎማቲክ ግንኙነት ታሪክ ውስጥ እስካሁን ድረስ ተደርጎ የማያውቅ ሁኔታ ነው። ከባድ ምርጫዎች መውሰድ ጀመሩት። አገሩን እርስ በራሱ እያከፋፈለ እርስ በርስ ጦርነት እያደረገ ራሱን ተጎድቶ እኛንም ሊጎዳ ስለሆነ ይህንን አድርጉ ተነጋገሩ ነው ያሉት። ስለዚህ እኔ መነጋገራችን አሜሪካን እንዴት እንደሚጎዳው አላውቅም። እንደ አዲስ የተዋቀረ ተቋም ከመሆኑ አንፃር ከዛኛው እርሾ ይዞ አልመጣም። እንደውም ይዞት የመጣው ነገር ጣጣና የታማኒነት ዲፊሲት ነው ይዞ የመጣው። ስለዚህ እንደዚህ አይነት ተቋም አሁን ባለው ሁኔታ ኮሮጆ ከደህንነት መስሪያ ቤቱ ኮሮጆ ከመንግስት መዋቅር ጋራ ተሻርኮ ይሰርቀኛል ብዬ አልጠረጥርም። የዚህን ምርጫ ታሪካዊ ምርጫ በማድረግ የተሻለ ነው የሚባለው ምርጫ ቦርድ ጋር ያላቸው እምነት እኔ በፍጹም ከዛ ጋር የተለየ እይታ ነው ያለኝ። ምርጫውም አስፈላጊ ነው ብዬ አላምንም። ትልቁ መነሻ በመግቢያ ላይ የሚጽፉት የሰብአዊ መብት ጉዳት ነው የሚለው እኔ በግሌ የሚሆን እኔ እንደ ፓርቲም የሚዋጥልን አይደለም። ከሉዓላዊነት አንጻር ሲታይ የታዛዥነት መንግስት ወይም የተላላኪነት መንግስት የመፈጠር አንድምታ ነው የሚያሳየው። ይሄ የማይደረግ ነው ነው ከዚህ ቀደም ህወሃት ወይም ደግሞ ኢህአዴግ በሚናገረው ቃል ልጠቀምና በመቃብር ላይ የሚደረግ አይነት ነገር ነው የሚመስለው እና እሱን ስናየው ያስኬዳል ወይ ነው አሁን ትእዛዝ አልመሰለም ወይ ነው ያስኬዳል የምለው ይህን ለመታዘዝ ይኸውልህ፣ የኢትዮጵያ መንግስት እኮ መጀመሪያ ጦርነቱን እንዳለው በአጭር ጊዜ ጨርሶት አማራጭ የፖለቲካ ኃይል ትግራይ ውስጥ ተፈጥሮ በትግራይ ህዝብ ላይ ሰብአዊ መብት ችግሮች ባይኖሩ የተረጋጋ መንግስት ጠንካራ ሀገር ይሰራል። ይሄ እንዲፈጠር አይፈልጉ። ምክንያቱም ጠንካራ መንግስት ተላላኪ አይደለም። ጤና ይስጥልን ተመልካቾቻችን፣ አብይ ጉዳይ የውይይት ፕሮግራማችን ጀምሯል። መላኩ ብርሃኑ ነኝ፣ አብራችሁን ቆዩ። በትግራይ ክልል ውስጥ የተከሰተውን ችግር ተከትሎ በኢትዮጵያ ላይ የታቀደና የተጠና በሚመስል ሁኔታ የምዕራባውያን ሀገራት በተለይም የአሜሪካ መንግስት የዓለም አቀፍ መገናኛ ብዙሃንና ተቋማት የሚሰነዝሩት ጫና በርትቷል። ከዛም አልፎ የአሜሪካ ህግ መወሰኛ ምክር ቤት በኢትዮጵያ ላይ ሪዞሉሽን 97 የተሰኘ የመፍትሄ አቅጣጫ ማመለከቻ ባጸደቀ ማግስት የአሜሪካ ውጭ ጉዳይ መስሪያ ቤት በትግራይ ክልል ያለው ቀውስ መፍትሄ እንዲያገኝ ለማድረግ የተደረጉ ጥረቶች መፍትሄ አላስገኙም በሚል ሰበብ በኢትዮጵያ መንግስት ባለስልጣናት ላይ የቪዛ እገዳ እንዲሁም አሜሪካ ለሀገሪቱ በምታደርገው የምጣኔ ሀብትና የደህንነት ድጋፍ ላይ ማዕቀብ ጥሏል። የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር መስሪያ ቤቱ ባወጣው መግለጫ ይህን ውሳኔ ከመቃወም አልፎ አሜሪካ በውስጥ ጉዳይ የምታደርገው ጣልቃ ገብነት በዚህ ከቀጠለ የሀገራቱን ግንኙነት ዳግም ለመፈተሽ እንደሚገደድም አስታውቋል። የህዳሴ ግድቡን ሂደት ለማሰናከል በግብጽና በሱዳን እየተካሄደ ያለ የሚመስለው ጥምር ሴራ ከዚህ መሰል የምዕራባውያን ዲፕሎማሲ ጫና ጋር ተደርቦ በኢትዮጵያ ላይ የሚያስከትለው ጉዳቱን ለማስቀረት ሊወሰዱ የሚገባቸው የመፍትሄ አቅጣጫዎች እንዲሁም መሰራት ያለባቸው ውስጣዊና ውጫዊ ተግባራት ላይ ዜጎች ሀሳብ እየሰጡ ውይይቶችም እየተካሄዱ ነው። የዛሬው አብይ ጉዳይ ውይይታችንም በዚሁ ርዕሰ ጉዳይ ላይ የሚያጠነጥን ይሆናል። ከኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ አቶ ግርማ ሰይፉ እንዲሁም ከህብር ኢትዮጵያ ዲሞክራሲያዊ ፓርቲ ኢንጂነር ይልቃል ጌትነት የዛሬ ተወያዮቻችን ናቸው። ተወያዮቻችን እዚህ ጥሪያችንን አክብረው ስለተገኙ በተመልካቾቻችን ስም ከልብ እያመሰገንኩ ውይይታችንን እንቀጥላለን። ተመልካቾቻችን አብራችሁን ቆዩ። ማክሯችሁ ስለመጣችሁ እናመሰግናለን። እንደው መንደርደሪያ እንዲሆን ቅድም ባነሳነውና በመግቢያ ላይ ለመግለጽ እንደሞከርኩት ዋነኛ ርዕሳችን በኢትዮጵያ ላይ እየበረታ ያለው የምዕራባውያን ጫናና በሀገራችን ደህንነት ላይ እየተፈጠሩ ያሉ አስጊ ሁኔታዎች ላይ
ዳሰሳ ምናደርግበትን ውይይት ነው ምናደርገው በዛ ላይ ያላችሁን አታያይም እንድትገልጹልን ነው ዛሬ እዚህ ጋብዝናችሁ እንደ ፓርቲም እንደ ግለሰብ ያላችሁን አረዳድም በተመለከተ እንደው መንደርደሪያ እንዲሆን በኢትዮጵያ ላይ የከረረ የመጣው የምዕራባውያን በተለይም የአሜሪካ መንግስት ጫና መንግስት ከመንግስት ሆኖ ወገን ሆኖ የሚተነተኑት ወገኖች ምን ይላሉ መነሻውን በትግራይ ጉዳይ ላይ ያድርግ እንጂ ዋና ምክንያቱ ግን በውስጥ ጉዳዩ እየታመሰች ያለችውን ኢትዮጵያን በዲፕሎማሲና በኢኮኖሚ ጫናዎች በማዳከም በመስራቅ አፍሪካ ሀያልና ጠንካራ ኢኮኖሚ ለመገንባት የምታደርገውን ጥረትና ህልሟን ማዳፈን ነው የሚሉ መከራከሪያዎች ያቀረቡ ነው። እንግዲህ ከዚህን እናሳና በርግጥስ የኢትዮጵያ ወደፊት በመስራቅ አፍሪካ ጠንካራ ኃይል ሆኖ የመውጣት ምኞት ላይ አሁን ምዕራባውያን ያደረጉ ያለው ጫና እሱን የማዳከም ስትራቴጂ አንደኛው አካል ነው ወይ? በግብጽና በሱዳን በኩል ከዚሁ ከምዕራባውያን ጫና ጋር ተሰናስሎ የመጣው በየጊዜው ምን መለከታቸው አፍራሽ ድርጊቶችም የነዚህ ተብብሮች አንድ አካል ናቸው ማለት እንችላለን ነው እንደው ሁኔታዎቹን ስንገጣጥማቸው አሁን ልጠቀስኩት ጉዳይ የሚያመራ ነው ወይ የሚለውን በማንሳት በዚህ ላይ ያላችሁን ስምምነት ወይም ልዩነት በመግለጽ ብንጀምር ከማን ልጀምር ውይይቱ አቶ ግርማ እሺ እኔ ሲኒየር ነው እሺ አቶ ግርማ በቅድሚያ በትግራይ ክልል በህወሃት በሚባል ቡድን ህብሪት መነሻ በተፈጠሩ ግጭቶች እየደረሱ ላሉት የሰብአዊ መብት ቀውሶች የሴቶች መደፈር የሲቪሊያን ላይ በሲቪል ማህበረሰቡ ላይ እየደረሰ ያለው ጉዳት ማንም ያደርሰው ማንም የሚሰማንን ልባዊ የሆነ ሀዘንና መቆርቆር መግለጽ ፈልጋለሁ በፓርቲዬ እንደ ግለሰብ እንደ ሰውም ማለት ነው። ይሄን የምለው ለዲፕሎማቲክ ለመሆን ወይም የፖለቲካ ቤኔፊት ለማግኘት አይደለም። የምር ከልባችን የሚያሳዝነን በሽዎች በሚቆጠሩ ሰዎች ላይ ሳይሆን በአንድም ዜጋ ላይ መድረስ የሌለባቸው ነገሮች አንድ ህብሪተኛ ቡድን በሚለኩ ሰው ሰዓት ምን ያህል ጉዳት እንደሚደርስ ለዓለም ሁሉ ማስተማሪያ የሚሆን ነገር ነው ብለን ነው የምንወስደው። አሁን የዓለም አቀፍ ማህበረሰቡ አክቹአሊ ያው የዓለም ፖሊስ ነኝ ብለው የሚያምኑት የአሜሪካ መንግስት ውስጥ ያሉ ቡድኖች የትግራይ አካባቢ ያሉትን ችግሮች መነሻ አድርገው ተለያዩ ጫናዎችን ለማሳደር ሙከራ ያደረጉ ነው። ይሄ ሙከራ በሚል እንዴት አርገን አንደርስታንድ ልንገነዘበው ይገባል የሚለው ነገር በጥልቀት ማየት ያስፈልጋል። ከላይ ከላይ የምናየው ከሆነ ለምሳሌ ትግራይ ውስጥ ያለን የሰብአዊ መብት ችግር ለማሻሻል በመንግስት ላይ በሚደረግ ጫና እንዴት አድርጎ ሊሻሻል እንደሚችል አላቅም። ይሄ ያባብሰዋል። ደካማ መንግስት የሰብአዊ መብትን ሊያረጋግጥ አይችልም። ስለዚህ መንግስትን ደካማ ማድረግ በምን አይነት ሁኔታ ያንን ሁኔታ እንደሚያሻሽለው አላውቅም። የሚመስለውና ትክክለኛው ብለን እናምነው ታዛዥና ያሉትን ነገር ሁሉ የሚያደርግ ተቋማት እንዲኖሩን ይፈልጋሉ። እሱንም ቢካልካቸው የፈለጉትን ነገር ያደርጋሉ ማለት ነው። ሶ በእኛ ግንዛቤ እንደዚህ አይነት ቀጥታ ግንኙነት ያላቸው አይመስለኝም። ኢትዮጵያ እንደ ሀገር ለምሳሌ እስከዛሬ ድረስ በተደረጉት ምርጫዎች አሁን ያለው ምርጫ ብዙ የሚታዩ ችግሮች አሉት። በጣም ግልጽ የሆኑ የሚታዩ ችግሮች አሉት። ግን እስከዛሬ ከተደረጉት የ97ን ጨምሮ ከተደረጉት ምርጫዎች የተሻለ ምርጫ ሊሆን ይችላል የኛው ምርጫ። ምክንያት ብትል አሁን የሚደረጉት እንቅስቃሴዎች አሁን እየተደረጉ ያሉት ነገሮች ቢያንስ ገለልተኛ የሆነ ዳኛ ባለበት የምናደርገው ጨዋታ ነው ብለን እናምናለን። ሌላ ጊዜ ከደህንነት ጋር የተሻረከ የምርጫ ቦርድ ያለበት ምርጫን እንኳን ምርጫ ብለን ተሳትፈን ያንን ምርጫ ዲሞክራሲያዊ የሆነ ብለው ይሁንታ የሰጡ ናቸው። ስለዚህ ይህንን ምርጫ በማካሄድ የምርጫው ዲሞክራሲያዊነት የምርጫው ሰላማዊነት ወደፊት የሚረጋገጥ ሆኖ ባለው ሁኔታ ግን የሆነ መሻሻልና መሻገር የምንችልበት ለዲሞክራሲያዊ ስርዓት የመሰረት ግንባታ የምናደርግበት እድል እንደሆነ ግን እናምናለን። ስለዚህ ይህንን አጋጣሚ የምዕራብ ሀገራት ምናልባትም የማይታዘዝ መንግስት የሚበቅልበት ነው ብለው ስለሚያስቡ ነው የሚል ግምገማ ነው ያለ። ለምሳሌ መቼም እንደምታውቁት የኤርትራ መንግስት በዲሞክራሲያዊነት አይታማም እና የሶማሌውም አካባቢ ያሉት ነገሮች እንደዛ ናቸው። ግን ይህንን አቀናይቶ በጋራ ኢትዮጵያን እንደ አንድ ማዕከል አድርጎ
ያካባቢውን ሰላም የማስከበር አይነት ስራዎች የሚፈጠሩ ከሆነ የሚታዘዝ ኃይል አይኖርም የሚለው ስጋታቸው እያየለ ይመጣል። በአካባቢው ደግሞ ካሉት በተለይ ከቀይ ባህር ጋር ተያይዞ ያሉት ነገሮች ላይ ኢትዮጵያን የሚያክል ሀገር መዳረሻ ሲያገኝ አማራጭ ሲያገኝ ትንሽ ግምት የሚሰጠው አይሆንም። ስለዚህ ትልቁ መነሻ በመግቢያ ላይ የሚጽፉት የሰብአዊ መብት ጉዳት ነው የሚለው እኔ በግሌም ይሁን እኔ እንደ ፓርቲም የሚዋጥልን አይደለም። ግን እነዚህ ነገሮች በራሳቸው የራሳቸው ኬሚስትሪ አላቸው። የግብጽ ጉዳይ አለ፣ የሱዳን ጉዳይ አለ። እነዚህን ጉዳዮች በደንብ አድርገን ስናያቸው ይህንን ደግሞ በተለይ ከአባይ ጋር ተያይዞ ያሉትን በሚቀጥሉት ሁለት ወራት ውስጥ ወይም ከዛ ባነሰ ጊዜ ውስጥ ግድቡ ሙሊት እነሱ በማይፈልጉት ሁኔታ የሚጠናቀቅ ከሆነ አንድ የግብጽ ምሁር እንዳሉት ከኒውክለር ቦምብ የበለጠ ኢትዮጵያ እንደታጠቀች ነው የሚቆጥሩት። ስለዚህ ይህንን ስጋታቸውን እንዴት አድርገው ያስቀሩታል የሚለው ነገር ነው ትልቁ ብለን ነው የምናስበው። ስለዚህ የተለያዩ አንጓ አላቸው። ስለዚህ እነሱ በአንዱ ምክንያት ነው ቢሆን እኔ ለምሳሌ የሰብአዊ መብት ጥሰቶች ናቸው እዚህ የታዩ ያሉት ነገሮች መሻሻል ስላላሳዩ ነው የሚለውን ለራሴ እንዲገባኝ አድርጌ ስፈልግ በዚህ እርምጃ ሊሻሻል እንደማይችል ነው ማቀው። ማለት ቀድም እንደተጠቀሱት መንግስትን በማዳከም የሰብአዊ መብት ማስከበር መፈለግ ከባድ ነው የሚሆነው። ስለዚህ ኢንቴንሽኑ እሱ አይደለም ማለት ነው። እሱ ሊሆን አይችልም ከሆነ ሊገባኝ ይገባል። እኔ አሁን አንድ መደበኛ ሰው ነኝ። ስለዚህ እንደዚህ አይነት ተራ ነገር ይገባኛል። ስለዚህ እንደዚህ ሲደረግ እንደዚህ ይገባዋል። እንደዚህ በመደረጉ የትግራይ ህዝብ ወይም ደግሞ በዚህ ምክንያት ጉዳት እየደረሰባቸው ያሉት በትግራይ አካባቢ ያሉ ማህበረሰብ ችግራቸው የሚቀረፍ ከሆነ አክሴፕት ላደርገው እችላለሁ። ግን አንድም ቀጥተኛ የሆነ ግንኙነት እዚህ ጋር አይታየኝም። መንግስትም ስታዳክመው አሁን እያቀረበ ያለውን አገልግሎት የቀንስ ከሆነ ነው እንጂ አይጨምርም። ስለዚህ ሊያሻሽል የሚችልበት መንገድ አይታየኝም። ግን መንግስትን ስታዳክመው የህዳሴ ግድቡ ሊጓተት ይችላል። ስለዚህ የኢትዮጵያን በአካባቢው የሚኖራትን ተጽዕኖ ይቀንሳል ማለት ነው። ለዚህ ነው የሚያደርጉት ብለህ ብታስበው ይመስላል። ምክንያቱም የተዳከመ መንግስት እንደዚህ አይነት ፕሮጀክትን ሊጨርስ አይችልም ብለው ሊያስቡ ይችላሉ። ምርጫውን ስታስበው ቅድም እንደነገርኩ እስከዛሬ ከተደረጉት ምርጫዎች የተሻለ ምርጫ ነው ብዬ አስባለሁ። እኔ እንግዲህ ባለፉት የምርጫ በምን መለኪያዎች በብዙ መለኪያዎች ቅድም አንድ መለኪያ የነገርኩ የሚያጫውተው አካል ቢያንስ ብሔራዊ ምርጫ ቦርድ ገለልተኛ ነው። እኔ አንድ ሰው መጥቶ በአይኔ ማውቀው ማምነው መታለል እስካልተሰራ በአቅም ምክንያት የሚፈጠሩትን ነገሮች እያልኩ አይደለም። ምርጫ ቦርድ የመጨረሻ አቅም የሌለው እንትን ነው። አንድ የፓርቲያችን አመራር የሚገልጽበት አገላለጽ አለ። ህፃን ልጅ አጥንት ማስጋጥ ነው ይባላል። አሁን ይለዋል ምርጫ ቦርድን ይህን የሚያክል አገራዊ ኃላፊነት መስጠት። ምክንያቱም ድርጅቱን እየገነባ ያለ አንድ ተቋም እንደገና ደግሞ ይህን የሚያክል አገራዊ ኃላፊነት እንዲወጣ ሲሰጠው በጣም ከባድ እየሆነበት እንደሆነ እናውቃለን። 250 ሺህ ምርጫ አስፈጻሚዎችን ዲፕሎይ አድርጎ በዚህ መሰረት በከፍተኛ ጥንቃቄ የሚደረግን ምርጫ ለማከናወን የሚደረገው እንትን ከባድ እንደሆነ እናውቃለን። እንደ አዲስ የተዋቀረ ተቋም ከመሆኑ አንጻር ከዛኛው እርሾ ይዞ አልመጣም። እንደውም ይዞት የመጣው ነገር ጣጣና የታማኝነት ዲፊሲት ነው ይዞ የመጣው። ስለዚህ እንደዚህ አይነት ተቋም አሁን ባለው ሁኔታ ኮሮጆ ከደህንነት መስሪያ ቤቱ ኮሮጆ ከመንግስት መዋቅር ጋር ተሻርኮ ይሰርቀኛል ብዬ አልጠረጥርም። ስለዚህ ይህንን እምነቴን ሌላውም እንዲያምን እፈልጋለሁ፣ እስኪጣራ በእርግጥ እስከማይ ጊዜ ድረስ ማለት ነው። እንደዚህ አይነት ነገር አንድ ምርጫ ጣቢያ ላይ 10 ምርጫ ጣቢያ ላይ አይፈጠርም እያልኩ አይደለም። አንድ ጉልበተኛ አንድ ምርጫ ጣቢያ ሄዶ የሆነ ነገር ሊያደርግ ይችላል። በመርህ ደረጃ ግን ከላይ እስከታች ወርዶ በሉ ይህንን አድርጉ እንደዚህ አድርጉ ተብሎ ስልክ ተደውሎ አይነገርም። ይህንን አምናለሁ። ቢደወል እንኳን የሚቀበል ቢደወልም የሚቀበል ኃይል አይደለም ብዬ አምናለሁ። ይህ ስብስብ እርሶ እምነት ነው? ይሄ ነው እምነት ነው። ስለዚህ ይሄ ተቋም ባለበት ሁኔታ የሚካሄድ ምርጫ አይደለም። ከደህንነት ተቋም ጋር የተሻረከ ከመንግስት ስልክ ተደውሎለት የምርጫ ኮሮጆ እንትኖች እንዴት እንደሚታተሙና እንደማይታተሙ መረጃ የሚቀበልን የምርጫ ተቋም ሲያካሄዳቸው የነበሩትን ምርጫዎች ሲታዘቡና እውቅና ሲሰጡ የነበሩ ሰዎች አሁን ምርጫውን ማራዘም አለባችሁ ብለው ምክር ሲሰጡን ያሳዝኑናል። ይሄኛው አንድ መግቢያ ቀዳዳ ሆኗቸዋል ማለት ነው። ይሄ እንደ አንድ መግቢያ ቀዳዳ ነው። ምርጫው እንዳይካሄድ የሚፈልጉት ምርጫው የሚጥለው ትልቅ ነገር አለ። ምርጫው ማንም ያሸንፍ ማንም፣ ምርጫው የመሰረት ድንጋይ አስቀምጦ ይሄዳል። የመድበለ ፓርቲ ስርዓት ግንባታን መሰረት ድንጋይ አስቀምጦ ያልፋል።
ማንንም ሁለት ወንበር ያገኝ ማንንም 20 ማንንም 200 ወንበር ያገኝ ይባገኘው ወንበር ልክ የህዝብ ውክልና ያለው ኃይል ይወጣል ማለት መንግስት ይፈጠራል። አዎ የህዝብ ውክልና ያለው ኃይልም ብቻ መንግስት ብቻ አይደለም። ለምሳሌ እኔ ፖለቲካ ፓርቲ ነኝ ይልቃል የፖለቲካ ፓርቲ አመራሮች ነን አይደል? አንዳችንም ግን የህዝብ ውክልና የለንም። ስለዚህ ይሄ ምርጫ እኔም እንደሰው ይልቃልም እንደሰው ወይም ደግሞ ህብር እንደ ፓርቲ ይዜማም እንደ ፓርቲ የህዝብ ውክልና ልካችንን እናውቃለን። 1000 ሰው የመረጠው ሰው ውክልናው የ1000 ሰው መሆኑን ያውቃል። አሁን ግን ሁላችንም እኩልን አግዳሚውን በላይ ነው ያለነው። ይሄ ምርጫ ይሄንን በማረክ የመሰረት ድንጋዩን ያስቀምጣል። የደከመ በሚከተለው የሚያሻሽልበት እንደዚህ አይነት ነገሮችን እየተለማመድን ስንመጣ ይቺ ሀገር ወደ ተሻለ የመድበለ ፓርቲ ስርዓት የምትሸጋገርበት ሁኔታ ይመጣል ማለት ነው። ይሄ የተረጋጋ መንግስት ይፈጥራል። የተረጋጋ መንግስት ጠንካራ ሀገር ይሰራል። ይሄ እንዲፈጠር አይፈልጉም። ምክንያቱም ጠንካራ መንግስት ተላላኪ አይሆንም። አንዱ ትልቁ ነገር ቀድም ያነሳው የዚህ የጸጥታና የደህንነት ትብብሮች አሉን ከአሜሪካ ጋር። በአብዛኛው የጸጥታና የደህንነት ትብብሮቻችን ከኛ ይልቅ ለነሱ የሚጠቅሙ ናቸው። እኛ የነሱ ፖሊስ ሆነን ኢማጂን እነሱ ገንዘብ ነው የሚሰጡት እኛ ግን ህይወት ነው የምንሰጠው። አልሸባብን የምስራቅ አፍሪካ ህይወት ነው የምንሰጠው። ህይወትን ሰጥተን ነው እኛ ሶማሌ ስንገባ እነሱ ግን ብር ነው የሚልኩት በባንክ አካውንት። ስለዚህ የኮሚትመንታችን ልክ ነው የሚያሳየው። ያሳማና የዶሮ ስብሰባ ተቀምጠው ምን ይዘጋጅ ተባብለው ይባባላሉ። ራት ምን እንብላ ይባባላሉ። ዶሮ ሀም እንብላ ትላለች። ያሳማ ስጋ ማለት ነው። ሀም እንብላ አለች። አሳማ ደግሞ አይ እንቁላል እንብላ ትላለች። ስለዚህ አይ እናዋጣ ሞራል ኦፍ ዘ ስቶሪ ሀም ለማግኘት አሳማ መታረድ ነው ያለበት እንቁላል ግን መጣል ነው ያለባት። ዩሲ እኛ አሳማ ነው የምንሆነው። እኛ እንታረዳለን ሰው ነው የምንገብረው እነሱ ግን ገንዘብ ነው የሚልኩት። ስለዚህ በዚህ ልክ ነው እንትን ያለውና በጸጥታ ትብብር የምንሰጣችሁን ነገር እናቆመዋለን ምናምን ሲሉ ያውቁታል ጉዳታቸው ምን ያህል እንደሆነም ያውቁታል። እና እኔ የምገነዘበው በዛ አይል ነው ብዙ አወራው መሰለኝ ይቅርታ። አይ ጥሩ ነው ጥሩ ሀሳብ ላይ ነው የመጡት። ኢንጂነር ይልቃል ምናልባት ከዚህ ጋር የተያያዘ የተለየ ሀሳብ ካለ ቀደም ባነሳው ጥያቄ ላይ አሁን እንትኑ ተጽዕኖ በኢትዮጵያ ላይ በተለይ ኢትዮጵያን በተለያዩ አቅጣጫዎች አጣብቂኝ ውስጥ የከተተው የምዕራባውያን ጫና በተለይ ደግሞ በቅርብ ጊዜ ውስጥ በጣም በተከታታይ ከአሜሪካ መንግስት እየተወሰዱ ያሉ ውሳኔዎች ቅድም የጠቀስኳቸውን ኢፌክቶች ያመጣሉ ነው። ኢትዮጵያ ውስጥ ጠንካራ የሆነ ኃይል እንዳይፈጠር ለማድረግ በዛም ምስራቅ አፍሪካ ላይ ያለንን የፖለቲካና የኢኮኖሚ የበላይነት ማሳጣት ከዛም ባሻገር በአገሪቱ ውስጥ የተዳከመ መንግስት የመፍጠር የረጅም ጊዜ ካልኩሌትድ የሆነ ወይም ደግሞ የተሰላ እቅድ አካል ነው እንጂ በእርግጥም በትግራይ ውስጥ የተፈጸመ የተባለውን የሰብአዊ ቀውስ አድሬስ ለማድረግ ብቻ የተሰነዘረ አይደለም። መነሻውን እሱን አደረገ እንጂ በመጨረሻ መድረሻው ግን ጉዳዩ ሌላ ነው የሚል ትንተና ነው ከመንግስትም ወገኖች የሚሰጠው እና በዚህ ጉዳይ ላይ ነበር ሀሳብ እንዲሰጥ ስጠይቅ የነበረው። እንግዲህ ምልህ ዲፕሎማሲ በጣም ውስብስብ ነገር ነው። ብዙ ነገር በአንድ ላይ ሆኖ አንድ ላይ የሚመጣበት ነገር ስለሆነ ለአንድ ጥያቄ አንድ መልስ ብቻ አይደለም ያለው። ኮምቢኔሽን ኦፍ ፋክተርስ እዛ ውስጥ ያሉት ነገሮች እሱ የታወቀ ነገር ነው። ሁለተኛ ነገር እነዚህ የሚያደርጉት ኃይሎች ጥቅም አላቸው ወይ ጥቅም የላቸውም ወይ የሚለው ፎር ሹር ጥቅም አላቸው። ምንም ናሽናል ኢንትረስት ነው የሚሉት በቃ ከአንድ ሀገር ጋር ሲገናኙ በዛ ሂደት ውስጥ ኢንቨስትመንት ይሆን ይሆናል፣ ኢኮኖሚ ልማት ይሆን ይሆናል፣ ብድርና እርዳታ ሊሆን ይችላል፣ ጸጥታና ደህንነት አሁን እንዳደረጉት ሊሆን ይችላል፣ ኢንቨስትመንት ሊሆን ይችላል፣ ንግድ ሊሆን ይችላል፣ የባህል ሊሆን ይችላል። ግንኙነት አለ። በዛ ሂደት ውስጥ የሀገራቸውን ፍላጎትና ጥቅም ማስጠበቅ ነው። በሀገራቸው በጀት ነው፣ በሀገራቸው ሙያ ነው፣ በሀገራቸው ሰራተኞች ነው የሚሰሩት። ስለዚህ ይህን ሲሰሩ እዚህ አካባቢ ምን ጥቅም አለን ምን ጥቅም የለንም ብለው ነው የሚሰሩት። እና ይሄ እንደ ሴራ ትንተና ማይታይም የዲፕሎማሲ ሀሁ እዚህ ውስጥ አለበት ማለት ነው። ስለዚህ ለናሽናል ኢንትረስት መስራታቸው የመጀመሪያ ነገር እንደተለያየና እንደተሰወረ ነገር መታየት ያለበት አይመስለኝም። አንዱ እሱ ነው። ቋሚ ወዳጅና ቋሚ ጠላት የለም ቋሚ ጥቅም እንጂ እንዳሉት ፕሬዚዳንታቸው እሱ ከሆነ ዘንዳ አሁን ለእኔ ደግሞ ግልጽ የማይሆንልኝ ብዙ ነገር ይሄ ጦርነት ተጀምሮ ሌላ መልክ እስከሚይዝበት ጊዜ ድረስ የአሜሪካ መንግስት በተለይ አሁን በአዲሱ በባይደን አስተዳደር የዓለም አቀፍ የዲፕሎማሲ መሪነትንና የዓለም መሪነትን ሚናና አስተሳሰብ ይዞ በመጣበት ጊዜ እንዲሁም ቀደም ብሎ ህወሃትንም በመግፋት ረገድ የምዕራባውያን
ለዚህ መንግስት ያላቸው እንደውም ያልተቆጠበ ድጋፍ ነበር እና መንግስትም በዛ እንዳንድ ትልቅ ስኬት ነበር የሚያወራው ይሄን ነገር ብዙ እርዳታና ብድር ማግኘትን ከዚህ በፊት ካገኘናቸው በ700% የሚበልጥ ነው ከወርልድ ባንክ እና ከIMF መበደር ከናት እንደመበደር ነው ደሃሏላዊነት የለውም ብሎ ከነሱ ጋር በፕራይቬታይዜሽን እና በዚህ የፖለቲካው ሊበራላይዜሽን በምንድነው የኢኮኖሚ ሊበራላይዜሽን እንዲጨምር በማድረግ ከነሱ ጋር ተመሳሳይ አይነት እይታ በመኖር ይሄን መንግስት በሪቶሪክም በገንዘብም እንዲሁም ደግሞ ሽግግሩም በተቻለ መጠን መልክ ያለው እንዲሆን ትልቅ ጉልህ ሚና እንዳላቸው በመንግስት የታመነ ነበር እኔ እስከ ቅርብ ጊዜ ሳየው እና ኦል ኦፍ ኤሳደን ምን አተው የዚህን መንግስት መጠናከርና ወይም ደግሞ መዳከምን ለምን ፈለጉ ብዬ ሲጠይቅ እኔ ምክንያታቸው ምን ሆኖ ነው ይሄ መንግስት ማይሰጣቸው ነገር ምን ኑሮ ነው ሁለተኛ ነገር እንደሚባለውስ እንደው ባጭር ጊዜና በረጅም ጊዜ ብናየው ኢትዮጵያ ውስጥ የመጨረሻዎቹ ደሃገር ነን ብዙ ስራ አጥነት ባለበት በጎሳ የተከፋፈለ ሀገር ተጠናክሮ የህዝብ ቅቡልነት አግኝቶ ዲሞክራሲያዊ መንግስት መጥቶ የምዕራባውያን ፍላጎት ለመገዳደርና ትክሻ ለማሳየት የሚችልበት ጊዜ መቼ ነው ሌሎችም ሀገሮች ለፍላጎታቸው ሲልኩ የሌላውን ኢንተረስት ይሰጣሉ አይደለም ምንም ለፍላጎት ሲባል እንደው ተገደን ሳይሆን ማለት ነው በአካባቢው ሰላም መኖሩ ለራሳችንም ስለሚጠቅመን በጸረ ሽብር ትግል ውስጥ ራሳችንም የሚጎዳ ስለሆነ የመጀመሪያ ዘማቹ ነን ራሳችን እንሰራለን ይሄን ስራ ሶ በዛ ጊዜ ውስጥ ደግሞ አሜሪካም የበለጠ ስከፎቢያ ድረስ አንዳንዴም እንደው በጣም ጎላ ብለን ከሄን እስላሞፎቢያ እስከሚመስል ድረስ የዚህና ራዲካል እስላም ብሎ እነሱ የሚሉት ነገርና ሽብርን እስከመፍራት ደርሰው ኢትዮጵያ ደግሞ የረጋ ሀገር በመሆኑና እስልምናና ክርስትና በጣም ተግባብተው ተዋደው ሁለቱም ኢትዮጵያዊ ሆነው የሚኖሩበት ሀገር ስለሆነ ይሄ ለሌሎችም ሀገሮች ምሳሌ ስለሚሆን ይሄ እንደረጋ እንዲቆይም ሁለተኛ ኢትዮጵያም ደግሞ በጦርም የረጋ መንግስት በመኖርም በቢሮክራሲም የተሻለ ሀገር ስለሆነ ከኛ ጋር ወዳጅነት ነበራቸውና ያንን ጥቅማቸው ምናልባት በመዳከማችን ያጡ እንደሆነ እንጂ እነሱኛም በማዳከም የሚጠቀሙት ነገር አንዳች ነገር አይታየኝምና ያም ደግሞ የሚመጣው ጥንካሬያችን በቅርብ ጊዜ ሲመጣ አይታየኝም እኔ አሁን ባለው ሁኔታ ካቶ ግርማ ወቅቱ ጋራ ብዙም አሁን ለመጣንበት ነገር ፎከስድ ስለአደለ ብዙ አይጠቅምም እንጂ ይሄ የዚህን ምርጫ ታሪካዊ ምርጫ በማድረግ የተሻለ ነው የሚባለው ምርጫ ቦርድ ጋር ያላቸው እምነት እኔ በፍጹም ከዛ ጋር የተለየ እይታ ነው ያለኝ ምርጫው ማስፈልጊ ነው ብዬ አላምንም ከምርጫው ጋር ያለው ግብግብም አንዱም የተለያዩ ኃይሎች ባላቸው የተለያየ እይታና ለመተማመን የዲፕሎማቲክ ኃይሎችንም በተለያየ መንገድ መሳሳብ ተፈጥሮ እዚህ አጣብቂኝ ውስጥ ዝግባ የሚባል ጥቅም ለሌለው ምርጫና በታሪካችን እስካሁን ምርጫ አይተንም ማናቀ ሰዎች ለምርጫ መቸኮላችንና ምርጫን እንደ አንድ ልዩ ነገር ማየታችንም ራሱ አንድ እንቆቅልሽ ነገርና አላስፈላጊ ግብግብ ሆኖ ነው የሚታየው ለኔ ስለዚህ በየትኛውም መመዘኛ ላይ ሳየው ምራባውያን በእኛ ቀንተው በእኛ ጥንካሬ ቀንተው እኛ ለታዘዛቸው ብለን በዛ ምክንያት ስጋታቸው ነው ይሄንን የትግራይን ጉዳይ ተጠቅመው ኢንፍሉዌንስ ሊያደርጉን የፈለጉት የሚባለው ነገር እኔ በምንም ታምር ምገዛው ሐሳብ አይደለም ግን ይሄን ስል ደግሞ በተለያየ ምክንያት የዚህ ሀገር መፍረስ ያሰጋቸዋል አሁን ያለው የሀገራችን ሁኔታ ከመጠናከር ይልቅ ወደ መዳከምና በጉሳዎች መካከል አለመተማመን አለ ሰዎች በጅምላ በማንነታቸው ይቀበራሉ ምርጫውንም ቢሆን ህዝቡ በጣም ምንድነው ያልወደደውና እስከ ቅርብ ጊዜ በነበረው የመራጮች ምዝገባ ጊዜ ሁሉ ያለምንም ምክንያት እንኳን ሰላም ይሆነው አዲስ አበባ ውስጥ አንድ ወር የምርጫ ጊዜ ከተሰጠ 200 ሺህ ሰው ብቻ ነበር የተመዘገበ ይሄ የምርጫ ቦርድ ዳታ ነው ስለዚህ ይሄን ዳታ ትተን ስለውክልና መንግስት ስለዲሞክራሲ እንዴት እንደምናወራም ለኔ ሊገባኝ አይችልምና እንደው ከውነታው ራቀ የሰራተን ተና ሆኖ ነው የማገኘው ስለዚህ የኛ መንግስት እንደ መንግስት መቆየታችን መረጋታችን ለኛም ሆነ ለነሱ በብዛትም ደግሞ እኛ በነበረው ኢስታብሊሽመንት ፖለቲካ በመራባውያን ዘንድ በኒውዮርክ በተደረገ ስምምነት ኢትዮጵያ ካለም አቀፍ ለጋሽ ሀገሮች ትልቅ እርዳታ የምታገኝበት አንዱ ነገርና ለውጭ ምንዛሪያችን ሁሉ ኢፎይታ የሰጠን ስደተኞችን ወደ ሀገሯ በማቀብና ለስደተኞች ምቹ ፖሊሲ በመቅረጽ እንደውም አንዳንዴ የኛን የዜጎችን ሁሉ ፍላጎት ለሌሎች ተሰደው ለመጡ ሰዎች ሁሉ በሚሰጥ አዋጅ በማውጣት ኢትዮጵያ
ስደተኛ ዋና ችግራቸው ስለሆነ እነሱ ይሄንን ስደተኛን በመክታትና በአገሯ በማስተናገድ ብዙ እርዳታና ብድርም ታገኛ ሀገር ናት። ይሄንን በአቶ ኃይለ ማርያም ጊዜ በነበረው ጊዜ የተገኘ ትልቅ ገንዘብና ያንንም ተከትሎ የወጣ የስደተኞች አዋጅ ኢትዮጵያ ውስጥ እንዳለ አቃለሁ። ስለዚህ ይሄ ማለት የነሱ አንድ ትልቅ ችግር ስደተኛ እንደሆነ በዚህ በቀጠናው ውስጥ ያለው ኢትዮጵያ ደግሞ ስትዳከም የበለጠ ስደተኛም እንደሚበዛ በአካባቢውን ፍላጎታቸውን እንደሚያጡ የታወቀ ነገር ስለሆነ ለዛ ብቻ ብለው ነው በያላስብም። ግን ይሄንን ደግሞ እንደ መንገደ እግረ መንገድ ጉዞ ተፈልገው ግብጽ ከኢትዮጵያ የተሻለ ተቀሚያቸው ሀገር ናት። ለነሱ የግብጽ ጉዳይን ደግሞ ለሀገር ውስጥ ፖለቲካም ይሁን ከፍራሃት የመነጨም በግብጽ ኢስታብሊሽመንት ውስጥ ከእግዚአብሔር የተሰጠን ጸጋ ነው ብለው ስለሚያምኑ በአባይ ላይ የሚደረግ ነገር ሁሉ እንደው በህልውናቸው ላይ እንደመጣ አድርጎ ሳይንቲፊክ ከሆነ ነገርም በላይ በአምልኮነት የተጠጋ አይነካብን የሚል አመለካከት አላቸው። በሳይንስ ምንም ስለማይጎዳቸው ማለቴ ነው አባይ መገንባታቸው። ያ በመሆኑ ግብጽን ስሜቷን ለማሻሸት አባይን ከግብጽ ጋር ያላቸው ግንኙነት ኢትዮጵያ አንድ አይነት ስምምነት ብትገባላቸው እንደሚፈልጉ ግልጽ ነገር ነው። ይህንን እንደውም በትራምፕ አስተዳደር ጊዜ የበለጠ ጎልቶ በሚታይ ሁኔታ አሜሪካ በተደረገው ድርድር ላይ ሁሉ በግልጽ ያየነው ነገር ነው። ግን አሁን የባይደን አስተዳደር ደግሞ ፎርቹኔትሊ በዚህ ጉዳይ ላይ የተሻለ አቋም ያለው ነበር። የሚድልስት ፖለቲካን በዝቅተኛ ደረጃ ይዞ ቀደም ብሎ ከመጣው የኦባማ አስተዳደር ጋር ያላቸው የፍልስጤምንና የእስራኤልን ጉዳይ የሚፈቱት ዘ ቱ ስቴት ሶሉሽን በሚባል ነው። ስለዚህ የግብጽም እዛ ላይ ያላት ሚና ቀነስ አድርገው በሀገር ውስጥ ያላቸው ዶሜስቲክ ፖለቲካ ላለማበላሸት ብለው በሚድልስት ፖለቲክስ ላይ ያላቸው የአጭር ጊዜ እንትን በጣም ሎ ፕሮፋይል የሆነ ነገር ነበር። ያ በአጋጣሚ አሁን ይሄ ሐማስ እና እስራኤል በገቡት እንትን ግብጽ ባሳያቸው የማስታረቅና የሽምግልና ሚና ለሲስፋየር መጠነኛ አስተዋጽኦ በማድረጓ ኢቭን የፈለገችውን ያህል እንኳን አሜሪካ አልሰጠቻትም። እንደው ምንድነው በጣም ሎ ፕሮፋይል በሆነ ሁኔታ ነው የያዙት። ይሄ ደግሞ ለኛ አሜሪካም ለኛ ብላ ሳይሆን የሚድል ኢስትን ፖለቲካ ከፍ አድርጎት ስለሄደ ትራምፕ ተቃዋሚ ከዛ ተቃራኒ የሆነውን የኦባማን ወይም የባይደንን አስተዳደር አሁን ያለውንም ጭምር ተግባራዊ ቢያደርጉ ዶሜስቲክ ፖለቲካቸውን አበላሽቶ ለሀገራቸው ሊሰሩ የፈለጉትን ነገር ሚድተርም ኢሌክሽን ስላለ አሁን በሚቀጥለው እንደገና ደግሞ የኢራን ኒኩለር ዲልን ተመልሰው መምጣት ስለሚፈልጉ እነዚህ ነገሮች እንደውም ዝግ ያለ ነገር ስለሆነ በትራምፕ ጊዜ እንደነበረው ለስጋት አደገኛ የሆነ ፖለቲካ አሜሪካ አካባቢ አሁን የለም። እንደውም እኛ ልንጠቀምበት የምንችለው የረጋና በስሜት ያልተያዘ መካከለኛው ምስራቅን የበለጠ የማይበጠብጥና በርጋታ የሚሄድ ፖሊሲ የነበረ ነው። ምክንያቱም በኢራንም ላይ ኢራን ኒውክሌር ድልን በጣጥሽ ጥላለሁ፣ ግብጽ የኔ ብቸኛ ወዳጅ ናት የሚለው ትራምፕና ለመሪያቸውም ለዲክተተሩ ትልቅ ፕሬዝ የሚሰጡ ሰውዬ አሁን የሉም ማለት ነው በዛ ሁኔታ ይዘው። ስለዚህ ይህን እንደ ኦፖርቹኒቲ መጠቀም ሲገባን የባሰ አሜሪካ በእኛ ላይ እንደዘመተችና የኛ ምቀኛ እንደሆነች አድርጎ ማየቱ እኔ ትክክል አይመስለኝም። ግን በዚህ ሂደት ውስጥ የራሳቸው ፍላጎቶች እንዳሏቸው፣ ጥቅሞች እንዳሏቸው ደግሞ መዘንጋት አያስፈልግም። ባጭሩ የተያዘው በኢትዮጵያ ላይ አሜሪካ እስካሁን ድረስ ከተከተለቻቸው ፖሊሲዎችና ከወሰደቻቸው እርምጃዎች አሁን ያለው ጠንካራና ምናልባትም ከዚህ ቀደም በሁለቱ ሀገራት የዲፕሎማቲክ ግንኙነት ታሪክ ውስጥ ታይቶ የማይታወቅ መሆኑ ነው በስፋት የሚነገረው። ከቪዛ አቀባው ጀምሮ ምናልባት በተደጋጋሚ ጊዜ የሰብአዊ መብቶች አያያዝና መሰል ጉዳዮች ችግሮች ሲፈጠሩ እነሱን ለማሻሻል ያግዛል ብለው የሚያስቧቸውን የተለያዩ እርምጃዎች ወስዳሉ። ግን በኢትዮጵያና በአሜሪካ የዲፕሎማቲክ ግንኙነት ታሪክ ውስጥ እስካሁን ድረስ ተደርጎ ማያውቅ ሁኔታ ነው ከባድ እርምጃዎች መውሰድ የጀመሩት። ዋነኛ አጀንዳቸውም ሆናለች ኢትዮጵያ ማለት በሚቻል መልኩ ነው በተደጋጋሚ ጊዜ ከነሱ እርምጃ አልፎ ምዕራባውያን ሀገራትም በዚህ ጥሪ ውስጥ እንዲተባበሩና አብረው እንዲሰሩ አሜሪካ ትጠይቃለች ሳይሆን ታዛለች ነው ያው የማዘዝ አይነት ነገር ነው የሚመስለው። እና በተለይም አውሮፓ ህብረት ብዙዎቻችን እንደምናውቀውም አሜሪካ የምታስፈጽማቸው ፖሊሲዎች ላይ ምንም እንኳን የራሱ ሰው ቢኖረውም አሜሪካን የሚጋፋ ወይም ደግሞ ከአሜሪካ ተቃራኒ የሆነ ነገር ሲሰራም ታይቶ አይታወቅም። ከዛ አንጻር የአውሮፓ ህብረትም በኢትዮጵያ ላይ የሚያደርገው ጫና እንዲበረታ ግፊት እየተደረገ መሆኑን ነው የሚያሳየው። እነዚህን ጠቅላላ ሁኔታዎች ስንመለከታቸው በተለይ በትግራይ ውስጥ የተከሰተው ነገር ብቻ ነው ወይ መነሻ የሚሆነው የሚለውን ነገር ለማሳየት ያግዘናል ወይ የሚለውን ነበር ስንወያይበት የነበረው። በእርሶ አተያይ
ይሄን በማድረግ በትግራይ ውስጥ ያለውን ቀውስ መቀነስ ይቻላል ወይ ወይም ደግሞ ትግራይ ውስጥ ተከስቶ የነበረውን ቀውስ መቀነስ ይቻላል ወይ? ዋንኛ መነሻቸው እንግዲህ የኤርትራ ወታደሮች ከትግራይ እንዲወጡ ማድረግ እና በሌላ በኩል ደግሞ በጣም ብዙዎችን ያሳሰበው የኢትዮጵያ ሰብአዊ መብቶች ኮሚሽን ያጣራውን ሪፖርት ዓለም አቀፍ ተቋማት ተቀብለውት የሄዱ ከመሆኑ አንፃር እንደገና በገለልተኛ አካል እንዲጣራ የመፈለግ ነገር ዞሮ ዞሮ ከቀድሞ እና በአሁን ወቅት በሽብር ከተፈረጀው የህወሃት አመራር አካላትን ማሸሽ እና እነሱ ነው ለድርድር ከመምጣት ፍላጎት ጋር የተያያዘ ነው የሚል አንደምታም ስላለ አሁን በርግጥስ ትግራይ ውስጥ ያለውን ሁኔታ በአሜሪካ ጫና ማሻሻል ነው ወይም ይቻለው ወይስ የበለጠ ያካራዋል የሚል ጥያቄ ስላለ እኔ መችስ ይሄ ነገር አንደኛ ቅድመ ሁኔታ ነው የተባለው ተነጋገሩ ችግራችሁን በውይይት ፍቱ ጦርነት አቁሙ በጦርነቱ ለደረሰ ጉዳት እና ለሰብአዊ መብት እርዳታ ለመስጠት መንገድ ክፈቱ ጦርነቱ ግን ከዚህ በላይ ከዘለቀ የአሜሪካን ጥቅም ይጎዳል ነው ያሉ። ምንም እኔ የተደበቀ ነገር አላየሁበትም በእኔ እምነት። ስለዚህ እንዳትጎዱም ከፈለጋችሁ መጀመሪያ ለሰብአዊ መብት የሚደረግን እርዳታ፣ ጤናን፣ ትምህርትን በተመለከተ የሚሰጡ እርዳታዎች እንደማይቆሙ ነው። አሁን ባለው ሁኔታ አሁን የቆሙት ይሄ ሚሊተሪን በተመለከተ፣ ደህንነትን በተመለከተ፣ የቪዛ አቀባና የመሳሰሉት ነገሮች ናቸው አሁን ያሉ። ስለዚህ የመጣኔ ሀብት ድጋፍ ቀጥተኛ የመንግስትን ድጋፍ ማድረግ አሁን ባለው ሁኔታ መንግስት ኃላፊነቱን እየተወጣ ስለአይደለ ዜጎችም ለስልጣኑ ብቻ እየሮጠ አገሩን እርስ በራሱ ያከፋፈለ እርስ በርስ ጦርነት ያደረገ ራሱም ተጎድቶ እኛንም ሊጎዳ ስለሆነ ይሄንን አድርጉ ተነጋገሩ ነው ያሉት። ስለዚህ እኔ መነጋገራችን አሜሪካን እንዴት እንደሚጎዳው አላውቅም። መነጋገር ማለት ለምሳሌ የኢትዮጵያ መንግስት አሸባሪ ብሎ ከፈረጃቸው ሁለት ፓርቲዎች አንዱ ህወሃት ነው። አሁን የውጭ ጉዳይ ሚኒስቴር መግለጫም የሚያሳየው ሽብርተኛ ተብሎ ከተሰየመው ህወሃት ጋር ድርድር ማድረግ እንደማይቻል ከግንዛቤ ሊገባ ይገባል ካለ በኋላ የኢትዮጵያ መንግስት በተደጋጋሚ ግልጽ እንዳደረገው የአሜሪካ አስተዳደር በውስጣዊ ጉዳዩ ላይ ጣልቃ ለመግባት የሚያደርገው ሙከራ ተገቢ ያልሆነ ብቻ ሳይሆን ፍጹም ተቀባይነት የሌለው ነው ብሏል። በተለይ ይህ ሽብርተኛ ቡድን የህወሃት አመራሮች ያሉበት ቡድን ማለት ነው መልሶ እንዲያንሰራራ የሚደረግ ማንኛውም ሙከራ አሉታዊ ውጤት የሚኖረውና የማይሳካ መሆኑ ሊታወቅ ይገባል ነው ያለው መግለጫው ላይ የውጭ ጉዳይ ሚኒስትሩ የተናገሩት ነው። ከዛ አንጻር ስናየው በርግጥስ ተወያዩና ተደራደሩ ማለት ምንድነው? የትኛው አንድ ሉዓላዊ ነኝ የሚል መንግስት በሽብርተኝነት የፈረጀውን ድርጅት በውጭ ጫና እና ጅጥምዘዛ መልሶ ጠረጴዛ ላይ ማስቀመጥ ከሉዓላዊነት አንጻር ሲታይ የታዛዥነት መንግስት ወይም የተላላኪነት መንግስት የመፈጠር አንድምታ ነው የሚያሳየው። ይሄ ማይደረግ ነው ነው ከዚህ ቀደም ህወሃት ወይም ደግሞ ኢህአዲግ በሚናገረው ቃል ተጠቀምና በመቃብር ላይ የሚደረግ አይነት ነገር ነው የሚመስለውና እሱን ስናየው ያስኬዳል ወይ ነው አሁን ትዛዝ አልመሰለም ወይ ነው ያስኬዳል ምለው ነው። ይሄን ለመታዘዝ ይኸውልህ የኢትዮጵያ መንግስት እኮ መጀመሪያ ጦርነቱን እንዳለው ባጭር ጊዜ ጨርሶት አማራጭ የፖለቲካ ኃይል ትግራይ ውስጥ ተፈጥሮ በትግራይ ህዝብ ላይ ሰብአዊ መብት ችግሮች ባይኖሩ የኤርትራ ጣልቃ ገብነትን በሚታይና በራሱ በጠቅላይ አቃቢ ህግ በተደረገ ፋይንዲንግ ንጹሃንን የገደለ ባይሆን እነዚህ አካላትም ለመግቢያ ነገር አይገኙም። ሁለተኛ ችግሩ በየጊዜው እየተባባሰ ሄደ። ከአርባ እኔ ይሄንን ነገር እንዴት የተለየ ትንተና ነው? ትግራይ ውስጥ ድሮም ቢሆን መሬቱ ረዥም ጊዜ የተራረሰ የተራቆተ 30-40% ስሎፕ እያረሰ የሚኖር ገበሬ ነው ያለን እዛ ያለው የኢትዮጵያ ክፍል ውስጥ። ስለዚህ እዛ አመቱንም እንኳን ለፍቶ የአመት ቀለቡን የመቻል እንትኑ በጣም ፉድ ኢንሴኩሪቲ የሆነ አካባቢ ነው። በጣም ዲፕሌትድ የሆነ እና ኢሮድድ የሆነ አካባቢ ያ በሆነበት ሁኔታ ውስጥ ጦርነት ተጨምሮበት አንበጣ ተጨምሮበት ከዛ በኋላ በጦርነቱ ጊዜ ንብረታቸው ወድሞ ሰብአዊ መብት ቀውስ ኑሮ 5-6 ሚሊዮን ህዝብ በዛ ሁኔታ ረሃቡ ወደ ፋሚን ሲገባ ወደ ችጋር ሲደርስ ለአካባቢው ቀውስ እንዴት ላይሆን እንደሚችል አይታይም። ይሄ በሆነበት ሁኔታ ደግሞ በጣም ሲጅ ሜንታሊቲ ተፈጥሮ ኦልሞስት በእኛ ሀገር ብሔረሰብ ሉዓላዊ ነው፣ የራሱ ባንዲራ አለው፣ ከውጭ ሀገርም መጣብኝ ከፌዴራል መንግስትም ተወረርኩ ሲል ሁሉም ትግራዊ የሆነ ሰው ሁሉ ባንድ ላይ ሲሆንና በዚህ ሂደት ውስጥ ሽምቅ ውጊያ ሲደረግ በብዙ ሀገራት ታላላቅ መንግስታት እንደዚህ አይነት ትንሽ መንግስት ናቸው ብለው በሚያምኗቸው ላይ በገቡበት ጊዜ ተዋርደው እንደወጡ አይተናል። የእኛም ሀገር ሁኔታ ኦልሞስት እነዚህ ብሔረሰቦች አገር እስከ መሆን ድረስ ስልጣን ያላቸው ናቸው። እዛ ላይ አሁን ህወሃትን የሚተካ ሌላ ፖለቲካ ፎርስ መጥቶ ሰላምና መረጋጋቱ ተስተካክሎ ቢሆን ኑሮ
ይሄንን የሚጠይቁ አይመስለኝም ነበር። ግን እኔም እንደው ፈረንጆችን ተዋቸውና እኔም በእውነት አሁን ባለበት ሁኔታ የማምነው የትግራይን ሁኔታ ከድርድር ውጪ ባጭር ጊዜ መቋጨትና ሰላም ማምጣት ይችላል ብዬ አላምንም። ድርድር ከቲፒኤልኤፍ ጋር ማንኛውም በቃ ማንኛውም አይደለም ከቲፒኤልኤፍ ጋር ድርድር መደረግ አለበት ብለ ታምናለ? ወይል እኔ ካስፈልገ ሊደረግ ይገባል። እኔ አሁን ምን አይደለም አስፈልጊ ኮምፓሪዝን ውስጥ ማስገብተው ያገሬን አንድነት ያገሬን ለዋላዊነት ያገሬን ሰላም እና የውጭ ጣልቃ ገብነት እንዲቀር የተራዘመ ጦርነት ውስጥ እንዳልገባ ከፈለኩ ከማንኛውም ከመጣላው ሰው ጋራ ካገሬ ህልውና የሚበልጥብኝ ነገር የለም። ግን ድርድር ማለት ኢምፒዩኒቲ ማለት አይደለም። ያጠፋ አይጠየቅም ማለት አይደለም። ትራንዚሽናል ጀስቲስ አይኖርም ማለት አይደለም። ብሔራዊ እርቅ ይደረግና ለአንድና ለመጨረሻ የፖለቲካ ወንጀሎች ዋት ምንድነው? ሌላው አልተርኔቲቭ ምንድነው? ህወሃትን አምርሬ እጠለዋለሁ። አገሬን እዚህ ውስጥ ያደረሰ ችግር እንደሆነ ገነዘባለሁ። አገሬን እዚህ ሁሉ የበታተነና ለዚህ ሁሉ ነገር ያበቃኝ እንደሆነ አውቃለሁ። ግን ደግሞ አገሬን ከዚህ በላይ እሱ የጀመረው ነገር እንዲያጠፋብህ ዓለም አቀፍም እንድትከምታጠር በሶሻል ክራይስና በሌላም ነገር የመጣው ጦስ አገሬን ሊያፈርስ ከመደርስብኝ መደራደር እንመርጣለሁ። አሜሪካ ከታሊባንን የመንግስትነት ኃይል ውስጥ አብሮ እንዲገባ 3000 ወታደር ሞቶባታል አፍጋኒስታን ውስጥ አሜሪካ። ግን ታሊባንን ሽብርተኛ ብለው ለ20 አመት ያህል ታግለው ይሄን ሁሉ ነገር አጥተው ግን ታሊባንን ከፖለቲካው መድረክ ውስጥ እንዲቀርብ እነሱ ድርድር ያደረጉ ነው ቁጭ ብለው። አሁንም ቢሆን ህወሃትን የመጥላ ይሄ ኢሞሽናልና ሴንሴሽናል የምናረገው ነገር ኮምፓራቲቭሊ ትግራይ እንጣ ትግራይ ትገንጠል ጦርነቱ መቼ ያልቃል ሌላ የተለየ አማራጭ ካየሁኝ ህወሃትን አልፈልገውም እኔ በምንም አይነት ከህወሃት ውጭ የተለየ አማራጭ ካለና በቅርብ የሚታይ ነገር ከሆነ ህወሃትን ማን ይፈልጋል? አለ ግን ባካል ህወሃት ሳይሆን አሁን ቅድም እንዳልኩት ለዋላዊነትን የሚመለከት አይነት ነገር ሆኖ ሁሉም ከትግራይ የመጣ ሁሉ ተጠቃው ሜንታሊቲ ፈጥሮ በዚህ አይነት ሁኔታ ውስጥ ደግሞ ሽምቁ ውጊያ የገባን ኃይል በሌላ ኮንቬንሽናል በሆነ መደበኛ ውጊያ ማሸነፍ በብዙ የዓለም ታሪኮች አልታየም። ይሄን ሺ ምሳሌ መጥቀስ ይቻላል። ስለዚህ መንግስትም ካለ በዚህ ጊዜ ጦርነቱን ጨርሳለሁ ህዝቤንም መግባለሁ አማራጭ ፖለቲካ ኃይልም ትግራይ ውስጥ ፈጥራለሁ ካለ ጊዜ ገደብ ተሰጥቶት ሊሞከር ይችላል። ግን በቅርብ የሚታይ መፍትሄ አይታየኝም ለኔ ነው እኔ አስተያየት። አቶ ግርማ ሁሉም በራሱ ሐሳብ ኢንታይትልድ ነው። ግን ከህወሃት ጋር ድርድር ቢደረግ ጥሩ ነው ብሎ የሚል ሰው በመቶ ሺዎች መስዋዕትነት እየከፈሉ ያሉ የሰራዊቶች ባሉበት እንትን በጨለማ ወይም ደግሞ ሱሸት ነው ካላልን በስተቀር ሰራዊቱን በጨለማ አግቶ ትጥቅ አስፈትቶ በፍጹም ለንግግር በሚከብድ ሌቭል ሰራዊቱን የጨፈጨፈን ኃይል እንደራደር ማለት እና እነሱን ተደራደረን አገራችንን እናትርፍ የሚባለው እንትን ሌላ ጊዜ ሌሎች ይሄንን ኤክስፒሪየንስ እንዲወስዱት ምክር የሚሰጥ ነው ይመስለኝ። አልተርኔቲቭ ኃይል መፈጠር አለበት ሌላ ነገር መሆን አለበት ይሄ መብት ነው ትክክል ነው። አልተርኔቲቭ ኃይል መፈጠረው እኔ አንተ እና ሌሎችም የፖለቲካ ኃይሎች ነን። እኔ እንደ ኢዜማ መቀሌ ውስጥ አማራጭ አለኝ ትግራይ ውስጥ አማራጭ አለኝ እሱን ይዤ እሄዳለሁ። መንግስት ለትግራይ ህዝብ ነው አማራጩን መተው ያለበት እንጂ ለማንም ጉልበተኛ ቡድን መሳሪያ ይዞ ስለተነሳ አገሬን ያፈርስብኛልና ካንተ ጋር እደራደራለሁ ቢል ከሌላው ጋር ይጣላል ብዬ አስባለሁ። እኔ በምንም አይነት ሚዛንና ልክ መንግስት ለአገር ሉዓላዊነት ስል ከህወሃት ጋር ድርድር ተቀምጫለሁ ብሎ ቢል እነዛ ሀገር ሊጠብቁ በምሽግ ውስጥ የነበሩትን ወታደሮች ወደፊትም ደግሞ በውትድርና ሀገራቸውን ለማገልገል ለሚዘጋጁ ሰዎች ክህደት ነው ብዬ ነው የማስበው እና እሱን እንደ አንድ አማራጭ አልወስደውም። እኔ የሰብአዊ መብት እርዳታን ምግብን እየከለከለ ያለው ይሄ ኃይል ነው። ስለዚህ ይህንን ኃይል ለማስታገስ ድጋፍ ማድረግ አለባቸው። የአሜሪካኖች ከታሊባን ጋር ይደራደራሉ። አሜሪካኖች ወታደራቸው የሞተው ሰው ሀገር ውጊያ ሄደው ነው የሞተው እንጂ አሜሪካን ውስጥ ገብቶ በካምፕ ያደረገን ወታደር ወይም ደግሞ አሜሪካን ሲጠብቅ ያለ ኃይል የገደለ ወታደር ጋር አይደለም። ውትድርና ሞት የመጀመሪያው የሚታወቀው ነገር ነው። ስለዚህ አሜሪካኖች ታሊባን ሄደው ሶማሌ ገብተው ሞቶባቸው ሊሆን ይችላል። ይሄ ከውትድርና የሚጠበቀው መስዋዕትነት ነው። ከዛ በኋላ ድርድር ያስፈልጋሉ ወይ ያስፈልግ ይችላል። ይሄ ግን ወንጀለኛ ወንጀል የሰራ አንድ ኢንስቲትዩሽን ለምሳሌ እነሱ ከታሊባን ጋር ድርድርም ሲያደርጉ ይህንን ከዚህ ጋር አላይንስ ካሌላቸው ከሌሎች ኃይሎች ጋርም
እንደሚሆን ማሰብ ይኖርብናልና እኔ ለምሳሌ የህወሃት የእንትና አስተሳሰብ ህወሃት የያዘችው መስመር አብይ ለምሳሌ አብዮታዊ ዲሞክራሲ ይስማማኛል ያለ ቡድን ተደራይቶ ትግራይን ለማስተዳደር ቢወዳደር ነው ችግር የለብኝም። ግን ህወሃት የሚባል ድርጅት በኢትዮጵያ የፖለቲካ ታሪክ ውስጥ በኢትዮጵያ ውስጥ ግን በቃ ላንዴና ለመጨረሻ ጊዜ መሸኘት ያለበት ተሸኝቷል። የቀረካለም እስከ መጨረሻው ድረስ መሸኘት ነው እንጂ ያለበት እንደገና ወደ ጠረጴዛ ዙሪያ መምጣት አለበት ብዬ ማስብበት እንትን ሊና ያለኝ አይመስለኝምና ለኔ በጣም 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 አስቸጋሪ ነው። መመለስ ያለብን ጥያቄዎች ግብጽን በሚመለከት አሜሪካ ያላት ልብ አለ። ስለዚህ ያንን የምታስፈጽመው ኢትዮጵያ ውስጥ ሰባዊ መብት ሳይጣስ ይቀር ነው አይደለም? ግብጽን መጥቀም የምትፈልገው ምናልባት በአምልኮ ደረጃ ተጠግቷል ብለን የምናምነውን የግብጽን ፍላጎት ለማሳካት ወይም ግብጾቹ በሚፈልጉት ስኬል ለማዘግየትና ለማራዘም ሊጠቀሙበት የሚፈልጉት ቀዳዳ ይሰጠናቸው እኛ ነን። ያ ቀዳዳ የውስጥ ችግራችንን በራሳችን የማንፈታ መሆናችን ለእያንዳንዱ የውስጥ ችግራችን የመፍትሄ አቅጣጫ ብለን የምንወስደው ከሌላ ኃይል ጋራ በሐሳብም በተግባርም ለመተባበር ዝግጁ ስለሆነ ነው። እኔ ለምሳሌ ዜማ ውስጥ የውጭ ችግሮቻችን መሰረታዊ ምንጩ አገር ውስጥ ያለ የፖለቲካ አረዳድ አያያዝ ችግሮቻችን ናቸው። ችግሮቻችን በአገር ውስጥ የሚፈጠሩ ችግሮቻችንን እኛው በራሳችን የምንፈታው ለራሳችን መፍትሄ የምንፈልግለት ውይይትንም ጨምሮ ማድረግ ያለብን በራሳችን ነው ብለን እናምናለን። ችግር ካለብን እኛው ነን እንጂ የምንፈታው አሜሪካ ገብታ ወይም የአውሮፓ ህብረት ገብቶ እንዲህ ብታደርጉ ነው የሚለውን እንትን ልንቀበል ይገባል ብዬ አላስብም። እርዳታ ያስፈልገናል? አዎ እርዳታ አይደለም ብድር ያስፈልገናል፣ ብዙ ኢንቨስትመንት ያስፈልገናል። በነገራችን ላይ አሜሪካ ከኢትዮጵያ ጋር ያላት የልማት ትብብር የሚባል ነገር የለም። አሜሪካ የሰብአዊ መብት ድጋፎችን በሚል የምትሰጣቸው ድጋፎች አሉ። ከዛ በተረፈ አሜሪካ እንደ መንግስት ለሌላው ሀገር ሄዳ ኢንቨስት አታደርግም። አሜሪካ አንድ ሀገር ሰላም ከሆነ አሜሪካውያን ሄደው ኢንቨስት ያደርጋሉ። አሜሪካውያን የማይንድ ኢንቨስተርስ ናቸው እንጂ የልብ ኢንቨስተርስ አይደሉም። አሜሪካኖች ካሁን በኋላ ኢትዮጵያ ውስጥ መጥተው ኢንቨስት ለማድረግ በጣም ብዙ የቤት ስራዎች አሉብን። ግን በትምህርት በጤና ሰፊ ድጋፍ ያደርጉልናል። የሰብአዊ መብት እርዳታዎች የሚሰጧቸውና ትምህርትና ጤና የሚደግፏቸው አንዳንዶቹ ስራው ላይ ስለነበርኩኝ ስለማውቃቸው ነው። ለምሳሌ በትምህርት ብለው የሚደግፉን ድጋፍ የተማረ አሸባሪ አይሆንም፣ ስለዚህ ፊደል መቁጠር አለባቸው ብለው ድጋፍ ይሰጡናል። እና እነዚህ አይነት ድጋፎችን አሁንም አንተዋቸላለም። እሱንም ቢተውት ይህንን አድርጉና አታድርጉ ብለው ግን እንዲያዙን በሉዓላዊነታችን ላይ እሱ መክፈት የለብንም። እኛ ችግር ካለብን ችግሮች አሉብን፣ የሀሳብ ልዩነቶች፣ የፖለቲካ ልዩነቶች ሊኖሩ ይችላሉ። ይህንን በሰለጠነ መንገድ እኛው ራሳችን መፍታት አለብን። ይህንን መፍታት ካቃተን ይህንን እንትን ማለት ካቃተን ፈረንጆች ሳይሉ አቶ ግርማ ላቋርጥህና ፈረንጆች ካሉት ውስጥ በተደጋጋሚ መቼም ስለምንተዋወቅ ሚዲያም ላይ ስላለ በእኛ ሀሳብ ውስጥ ሲገፉ ያልነበረ አሜሪካ አሁን ሰሞኑን የጠየቀችን የሉዓላዊነት ጥያቄ እኔ ያልጠየቅኩት ነገር ስፐሲፊክ እዚሁ ስላለው ማለት ነው። አሁን በሚሆኑት ነገሮች ሁሉ ህብር ኢትዮጵያ ወይም አብሮነቱንን ያልጠየቅነው አቋም የውስጥ ጉዳይ ያልሆነ ማለት ነው። እኛ ያልጠየቅነው አሜሪካ አሁን የጠየቀው ነገር ምንም ምን ያላቅም እኮ አሜሪካ ሲጠይቀው ልክ አይሆንም እኮ እናንተ ስጠይቁት ልክ ካልሆነ ለምሳሌ ልክ ነው ልክ አይደለም። እኔ ያምኑት ዋን ይሄ ጥያቄ ነው እኮ እኔ አንድ የሀገር ውስጥ ያለው የፖለቲካ ፓርቲ መሪ ብሔራዊ እርቅ እንደሚያስፈልግ፣ ናሽናል ዳያሎግ እንደሚያስፈልግ፣ ጦርነት አስፈላጊ እንዳልሆነ፣ የሚመለከታቸው የፖለቲካ ኃይሎች በሻሞ ሻሞ ሀገራችን እንዳያፈርሱብን የረጋና የሽግግር ጊዜ ያስፈልገናል፣ ኮሌክቲቭ ቪዥን ያስፈልገናል ብያለሁ። ከዚህ ቀደም በነበሩ ውይይቶች ላይ አቶ ኢንጂነር ይልቃል በተደጋጋሚ ጊዜ አሁን የሚቀልሱትን ሀሳብ ሲያነሱት ነበር። እንደ ፓርቲ በፊትም አብሮነትም እያሉ የጋራ ውይይት ናሽናል ዳያሎግ ያስፈልጋል ብለው ነበር። አሁን ጉዳዩን ለየት የሚያደርገው እንግዲህ የሁሉ ችግር ከተከሰተ በኋላ ህወሃት ያኔ ግን አሜሪካኖች አይፈልጉም ነበር። እንደዛ እኔ ስናገር እኛ እንደውም እንደ ጠላት ነበር የሚያዩን። ኢትዮጵያ ሪፎርም እያደረገች ነው፣ ሊዲንግ ስታር ናት፣ መሪዋም ኖቤል ሽልማት ያስፈልገዋል፣ ብድርና እርዳታን በሽበሽ ነው ምንም ትክክል ካልነበሩ አሁን ትክክል እንዴት ይሆናሉ የሚለውን ጥያቄ ልናነሳው ነው። ዋናው ጉዳይ እዚህ ጋር ምንድን ነው ግን አሜሪካኖቹ እና የምዕራባውያኑም ጭምር ብለን ልንለው የምንችለው ከዚህ ቀደም ህወሃት በነበረው የ27 ዓመት ዘመን ውስጥ በነበረው አካሄድ በዓለም አቀፍ ደረጃ ጥሩ ወዳጆችን ያፈራበት አካሄድ እንደነበረው ያንም የኢትዮጵያን የተወሰኑ ጥቅሞች አሳልፎ መስጠት ለእነሱ ታዛዥ መንግስት ስለነበር ነው የሚል የመንግስት አካላት መከራከሪያዎች አሉ። ከዛ መነሻ በማድረግ አሁን
በትግራይ ውስጥ የቀውስ ከተከሰተ በኋላ እንግዲህ አንዘረዝራቸውም እስካሁን ድረስ ምክንያቶቹና ውጤቶቹ ምንድናቸው የሚለውን ስንላቸው ስለነበረ በዋናነት ይህንን ኃይል እንደገና መልሶ ስቦ ወደ ጠረጴዛ ዙሪያ ለድርድር ማምጣት የኢትዮጵያ መንግስት ደግሞ ባሽባሪነት ፈርጅቶታልና ባሽባሪነት ከፈረጀው አካል ጋር የጠረጴዛ ዙሪያ ውይይት ለማድረግ ፈቃደኛ አይደለምና በመጨረሻም ውጤቱ ወደ ህዝብ ወሳኔ መሄድ ከዛም በኋላ ወዝ ተርፈ ያለ ወደ ሴፓሬሽን አይነት ታይፕ የሚሄድ ኮንስፓይራሲ ወይም ሴራ አለው የሚል መነሻ ስለሆነ ብዙዎቹ የአሜሪካን ጣልቃ ገብነት የመዘኑበት ነጥብ ህወሃትን መልሶ ወደ ስልጣን ከመምጣት ፍላጎት ጋር ነው። ምናልባት ህወሃት ተመልሶ ለድርድር ጠረጴዛ ላይ ከተቀመጠ ለመልሶስ በዚህ ሀገር ላይ ስልጣን ይዞ መቆየት ይችላል ወይ ስልጣን መካፈልስ ይችላል ወይ የሚለው ካጠቃላይው ኡነታ አንጻር ስንመለከተው ምን ያክል ተቀባይነት አለው የሚለው ነገር እንዳለ ሆኖ ነገር ግን አሜሪካኖቹ ዋነኛ ፍላጎታቸው እሱ ነው የሚላል። ሁለተኛው ነገር ቀድም እርሶም ጠቅሰውት ያለፉት ነገር ነበር በጨረፍታ ይሄ ድርጊት በተከሰተበት ሰሞን በእስራኤልና በፓለስታይን መካከል ግጭት ተከስቶ እስራኤል በፍልስጤም ላይ በወሰደችው እርምጃ ብዙ ቁጥር ያላቸው ፍልስጤማውያን የሞቱበት ብዙም ንብረት የወደመበት ሁኔታ ነበርና በዛን ወቅት አሜሪካ እስራኤል ራሷን የመከላከል መብት ያላት መሆኗን አቋም ይዛ ነበር የተከራከረችው። የሰብአዊ መብት ጥያቄ ከሆነ የዲሞክራሲ መብት ጥያቄ ከሆነ ኢትዮጵያ ውስጥ በተከሰተው ትግራይና በመንግስት ኃይሎች ወይም ደግሞ በአጠቃላይ በተከሰተው ችግርና ፍልስጤምና እስራኤል ላይ የተከሰተው ችግር በምን ሚዛን ላይ ተቀምጦ ነው እስራኤል አሜሪካ ወደ የእስራኤሎችን ጉዳይ ወደ ድጋፍ ወደ ኢትዮጵያ ሲመጣ ደግሞ ወደ ተቃውሞ ያመጣችው ሚልም ጥያቄ አለና የአሜሪካን ሮል ወይም ደግሞ ሚና በርግጥስ ወነትም የሰባይ መጥሰት ላይ ያተኮረ ነው ወይ የሚለው ነገር ፎልሲፋይ የሚያደርግ ነው ብለው ይከራከሩማል። እና እነዚህ ነጥቦች ስናነሳቸው አሁንም የአሜሪካኖቹ እንትን ትክክል ነው ወይ ወደሚል question ወይም ደግሞ ጥያቄ ይወስዳል። እሱ ነው መነሻችን የነበረው። እሱ የሰባይ መብት አሁን እኮ የኔ እንደው ምናቀው ነገር ነው አትሊስት በዚህ ደረጃ በእኛ ደረጃ ያለ ሰው ያደባባይ ሰው ሆኖ ያለም ሚዲያን የሚከታተል ሰው የአሜሪካኖችን ሃይፖክሪሲ አሜሪካኖች ሂዩማን ራይትስን ለጥቅማቸው ማስጠበቂያ ሴት ይበሉት እንጂ እንደ ኢንስትሩመንት እንደሚጠቀሙበት ብዙ ሽምሳሌ ማሳየት ይችላል። ያ ጊቭን ነው እናቀዋለን ለናሽናል ኢንተረስታቸው እንዳደረጉት። ነገር ግን የአሜሪካኖች ናሽናል ኢንተረስት ኢትዮጵያን በማፍረስ የሚገኝ ነው ወይ? ኢትዮጵያን በማዳከም የሚገኝ ነው ወይ? እስካሁንስ በለውጥ ሂደት ውስጥ ባሉበት ሁኔታ ይሄንን የሚያሳይ ትሬንድ አለ ወይ? ስለ አላገኘም። ብዙ እርዳታና ብድር፣ ብዙ የፖለቲካ ድጋፍ፣ ብዙ ሽልማት፣ ብዙ ይሄን ለውጥ የማወደስ ነገር ነው የነበረባቸው። ሁለተኛ ኢትዮጵያን ትግራይን ከቀረው የኢትዮጵያ ህዝብ በመነጠል ምንድነው የሚጠቀመው አሜሪካ ነው? የአሜሪካ በቀጠናው ውስጥ ዋናው እንትኑ እዚህ አካባቢ ድህነት አለበት፣ ደጋግመን እንደምንለው ነዳጅ አለበት፣ ውሃ አለበት፣ የሃይማኖት ጉዳይና አክራሪነት አለበት። ይሄ በሆነበት ሁኔታ የሽብርና የድህነት መፈልፈያ የርስ በርስ መተራመሻ ሆኖ ከዛም በኋላ ደግሞ የተለያዩ ብሎኮች ፕሮክሲ ዋር የሚያደርጉበት ሆኖ አሜሪካና አውሮፓ በቀጠናው ያላቸውን ኢንተረስት ስደተኛን ጨምሮ እንዳያጡ ከዛ ያለፈ የኢትዮጵያ መንግስት ጠንካራ ሆኖ ስጋት ይሆናል አልታዘዝ ይላል የሚለው ምንድነው የማይታዘዘው? ለምንድነው አብሮ የማይሰራው? ለምሳሌ ኢትዮጵያ መንግስት ጥንካሬን እንቢታን እንደ ጥሩ ነገር የሚያዩ ምንድነው? የራሱ ፍላጎትና ጥቅም ከሆነ ከአሜሪካ ጋር አብሮ ይሰራል። ምንድነው ማንሰራበት ምክንያት? የኢትዮጵያ መንግስት አሜሪካን እንቢ በማለት ጀብደኝነት ነው እንዴ? እኔ አይገባኝም። አሜሪካንም ጥቅም በተመለከተ የኛንም ጥቅም በተመለከተ አብረን እንሰራለን። አባይን መሙላት እንዴት ነው የምታየው? እንትን ቆይ ከአባይ በፊት እንዴት ነው ራሽናሉ ማየት የምንችለው? አሁን የአሜሪካ ጫና በደንብ እንዲያሳዩኝ ያው ተመልካቾችም በደንብ እንዲገባቸው እኔም እንዲገባኝ ስለፈለግኩኝ ነው። አሜሪካ አሁን በኢትዮጵያ ላይ የምታሳድራቸው የተለያዩ የዲፕሎማሲም ይሁን የኢኮኖሚ ጫናዎች እና ሪስትሪክሽኖችንም ጨምሮ እርምጃዎቹ የውስጥ ችግሮቻችንን ለመፍታት እኛ የውስጥ ችግሮች ነው ሁላችንም እንላቸው እርሶንም ጨምሮ ይመስል ከውስጥ ችግራችን ያለፈ አይደለም፣ የውስጥ ችግራችን ላይ ጣልቃ ገብታለች አሜሪካ ነው የምለው። ምክንያቱም በመግለጫዎቹ ለምሳሌ ስፔሲፊካሊ የአማራ ክልል ልዩ ኃይል በትግራይ ውስጥ የያዛቸውን ይዞታዎች ይልቀቅ የሚል ነገር አለበት። ይሄ ቀጥተኛ የሆነ በውስጥ ጉዳይ ጣልቃ መግባት ነው ብሏል መንግስት። በሪዞሉሽኑ ላይ የለም፣ በእንትናቸው ግን ተናግረውታል። በሪዞሉሽኑ ላይ የለም፣ ሪዞሉሽኑ ውስጥ አልተካተተም። ግን ባለስልጣኖቻቸው ይህንን ጉዳይ ተናገሩት፣ ትክክል እንዳልሆነ ሲነገራቸው በአደባባይ አወጡት። እሱ አንደኛው። ሁለተኛ ምናልባት ችግሩን ይፈተዋሉ የሚለውን ነገር እስኪ ወይ ችግሩን ይፈተዋል አይደለም እኮ ችግር ላይ ናችሁ ተባለ። እኛም የምናየው ችግር አለብን።
ይሄን ችግራችሁን ካልፈታችሁና መንግስታችሁ ቢዝነስ አዝ ዩዋል የሚሄድ መስሏችሁ ከሆነ አሜሪካ ጥቅሜን ታጣለሁ በዚህ። ስለዚህ ይሄንን ቅድመ ሁኔታ ካላረጋችሁ በዚህ ሁኔታ ከሄዳችሁ ሀገሩ መፍረሱ ስለማይቀር በመንግስታችሁ ላይ ያለኝን ቀጥታ ድጋፍ የደንነትና የሚሊተሪ ድጋፌን የናንተንም እንቅስቀሳሴ ገድብ ያለው ይሄን እንድታረጉ ሽግዜ ለምኛችኋለሁ። ጦርነቱ ሲጀመርም ቃል ገብታችሁልኛል ፎርዛት ማለት ባጭር ጊዜ እንደሚያልቅ የህግ ማስከበር እንደሆነ የወሰን ጉዳይ እንደማይሆንበት ሌላ ሀገር መንግስት አልቃ እንደማይገባ ቃል ገብታችሁልኝ ነበር። ይሄንንም በውጭ ጉዳይ ሚኒስትራችሁ በይፋ ተናግራችሁ ማነው በመከላከያ ሚኒስትራችሁ አሁን ያንን ግን ጥሳችሁ ኤርትራዚ ውስጥ ገብቷል የነበረውን ግንኙነት ሁሉ ሌላ ይዘት አምጥታችኋል። ጦርነቱም የሚቆም ነገር አይደለም ፕሮትራክትድ ሆኗል። ይሄ ደግሞ ለጥቅሜ ስለሚያሳጣ ይሄን ነገር አስተካክሉ። ይሄን ካላስተካከላችሁ ኢትዮጵያ ከተዳከመች ኢትዮጵያ ከፈረሰች በቀጠናው ፍላጎቴን አጣለሁ። ስለዚህ እንዳትፈርሱ ተነጋገሩ ነው። ስለዚህ የኢትዮጵያን መፍረስና የኢትዮጵያ መዳከም በመፍራት በቀደመ ሁኔታ በጥንካሬያችን እንድንቀጥል ካላቾ ፍላጎት የተነሳ ያመጡት እንትን ነው ጫናውም እሱ ነው። እስካሁንም ድረስ እየረዱ ነበር እኮ እስከዛሬው ሰዓት ድረስ እየረዱ ነበር። ትልቅ ድጋፍ በድጋፍ ሰጪዎቻቸው ቀጥታ መንግስታት በዲፕሎማሲው እስከ ቅርብ ጊዜ እየረዱ ነው። አሁን ግን መንገዳችሁ ስለተበላሸ ይሄን አስተካክሉ አሁንም ቢሆን ድጋፍ ይከተላል ነው እኮ። ይሄንን ካስተካከልን እኮ አልሰጣችሁም አልተባለም። እንግዲህ እኛ ምርጫችን ኮንቨርሱ ምንድነው አናስተካክልም ራሳችን በያዝነው መንገድ ነው መንቀጥለው ከፈለጋችሁ ስጡን ያለዛ ግን በፈለግነው መንገድ እንሄዳለን ነው። ይሄ ደግሞ ገንዘባቸው ነው መብታቸው ነው። እኔ የለዋላዊነትን ጉዳይ አድርጌ አለ ከዛ ከዚህ ከፉ ጫናዎች አሜሪካኖች አይሰነዝሩም ብለ ያስባሉ። ከዚህ በኋላ ምናልባት የመንግስት አቋም የቀረቡት ነገሮች በሙሉ አንቀበላቸውም አሁን እርሶ እንዳሉት እንቀጥላለን ባለንበት ሁኔታ በተለይ ደግሞ በግልጽ አስምሮበትም እንደሄደው በተለይ እቺ ድርድር የምትለውን ነገር ፈጽሞን ምንቀበላት አይደለችም ከሚለው የውጭ ጉዳይ ሚኒስቴር መግለጫ ጋር አንጻር ስንመለከት የአሜሪካኖቹ ግፊት ከዚህ በኋላ አይጨምርም ከዛ ሳይብስም ምናልባት ሌሎችም እንግዲህ በሌሎች ሀገሮች ላይ ሲደረግ የነበረውን ያየነውን አይነት እስከ ሚሊተሪ ኢንተርቬንሽን ድረስ የሚደርስ ነገር ውስጥ አይገባም ብለው ያስባሉ? እኔ ነገሮች ሁሉ ወደዛ እያመሩ ነው ይመስለኝ። አሁን ቀደም በተደጋጋሚ እንዳልነው የባይደን አስተዳደር አሜሪካ ኢዝ ባክ እያለ ነው የመጣው። ኢንተርናሽናሊ ዓለምን የመምራት ሚናዋን አሜሪካ አንላይክ ዘ ትራምፕ አድሚኒስትሬሽን እኛ በአለም ላይ የዓለም መሪ ነን የሚለውን አስተሳሰብ ይዘው ነው የመጡት። ስለዚህ በዚህ ውስጥ ያላቸው ዲፕሎማሲ ሁሉ አውሮፓ ህብረትን ይዘዋል። ሌሎች የአውሮፓ ህብረት አባል ያልሆኑ ሀገሮችንም እየያዙ ነው። አሁንም ደግሞ በሚድል ኢስት አካባቢ ያለውን የዚህ የምስራቅ አፍሪካ ሊግ መልእክተኛ የተባሉ ሰው ያሁን ኳታርን ኤሚሬትስ እና ሳውዲን እየጎበኙ ነው ያሉት። ቀጠናውን ሁሉ አፍሪካን ሳይቀር እያስተባበሩ ነው አገንስት ኢትዮጵያ ማለት ነው። አዎ የአፍሪካ ህብረት ውስጥ ያሉትንም ሁሉ ወሳኝ ወሳኝ ሀገሮች ሁሉ እየያዙ ነው ያሉት። ስለዚህ ጫናው በብዙ መንገድ እየተነከረና እየበረታ እንደሚሄድ ምንም ጥርጣሬ ምንድን ነው የሚጎዳን ወይ ይሄ በጣም ከባድ ጉዳት አለው። አንደኛ በበጀት ድጎማና በርዳታ የሚኖር ሀገር ነው። ብዙ ስራ አጥ ያለበት ሀገር ነው። ብዙ የፖለቲካ አለመግባባት ኤትኒክ እና ኤሊት ፍራግመንቴሽን ያለበት ሀገር ነው። በዚህ ሂደት ውስጥ ያለው የስራ አጥነትና የማህበራዊ ቀውስ የመድኃኒት እጥረት የቤት እጥረት የትምህርት ቤት እጥረት የጤና እጥረት ምንም የለለና የኑሮ ውድነት ሁሉ የውጭ ምንዛሬ ጭምር ተጨምሮበት የኢትዮጵያን ችግር እንደሚያባብስ ምንም ጥርጥር የለኝም። ስለዚህ ከአሜሪካ ሳይሆን እኔ ኤክስፔክት ማድረገው የኢትዮጵያ መንግስት የውስጣዊ ችግሩ በፍጥነት መፍታት አለበት። ምናልባት ወደ መፍትሄው ከሄድ በኋላ የምናየው ነገር ይሆናል። ግን የተባሉት ችግሮች ስላሉ እነዛን ችግሮች አስቀድመን መፍታታችን እነዛን ሰዎችን ባይመጡ አስፈላጊ ስለነበሩ ያን እስካላደረግን ድረስ ግን ጉዳቱ እንዲህ በቀላል የሚታይ አይደለም። ስለዚህ መዳከማችን ዞሮ ዞሮ በብሔራዊ ጥቅማችን በተለይ ደግሞ በዋናነት የብዙ ሀያላን አይን ያረፈበት የህዳሴ ግድብ ሙሌቱ ከዛም በሸገር አጠቃቀማችን ላይ ያው ወደፊት እንደምናስበው የመበልጸግ ራዕይ መዳከም ላይ ቀጥተኛ ተጽዕኖ ሊኖረው እንደሚችል ይታየኛል። አሁን በነሱልኝ ሀሳብ ይታየኛል። ግን ሁለቱም ደግሞ ለይተን ያለም ለምሳሌ በውሃ ሙላላችን ላይ ቀጥታ የመጣ ነገር የለም። ግን ኢትዮጵያ ከተዳከመች ስለጠነከርንና ትንሽ ካፒታል ማከማቸት ስለፈለግን ነው ያለምንም እርዳታና ብድር አባይን ጀምረን እዚህ ለማድረስ የቻልነው። ስለዚህ ሌሎች አንገብጋቢ ወጪዎች ካሉብን፣ የመድኃኒት እጥረት ካለብን፣ በልቶ ማደር ካለብን የአባይ ጉዳይ ይጓተትብናል። ባሰብነው ፍጥነት ኢትዮጵያ ኃይል አመንጭታ በዛ መሰረት ኢትዮጵያን ለመለወጥ የሚደረገውን ትልቅ እንደተባለው ቅድም አቶ ግርማ ካሉት
ብለው ኒኩለር የምታጠቅ ይላል። የኃይል ጉዳይ ለኢትዮጵያ ትልቅ ለውጥ የሚያመጣ ነገር ከአካባቢ መራቆት ጋርም ከቴክኖሎጂ መስፋፋት ጋርም ከኢንዱስትሪላይዜሽን ጋርም በብዙ መንገድ ያባይ መከደብ በብዙ ጥፍ የኢትዮጵያ ሁኔታ የሚቀይርና የቀጠናውን የተጽኖ ኃይል አስተላለፍ ሁሉ የሚቀይር እንደሆነ ምንም ስለዚህ ይሄ ጉዳይ ለግብጽ ከፍተኛ የሆነ ድል በሌላ በኩል ለኢትዮጵያ በጣም ትልቅ መዳከም በኢትዮጵያ ደግሞ በምስራቅ አፍሪካ ያላት ኃይል የመመናመን ችግር መፍጠሩ አይቀርም። ዞሮ ዞሮ በሀገራችን ውስጥ ለምናስበው በሰላም የመኖርና በጋራ ተባብሮ የመስራት እንዲሁም ችግሮቻችንን የመፍታት እንትን የራሱ የሆነ ኔጌቲቭ የሆነ ኢምፕሊኬሽን ሊኖር እንደሚችል አስባለሁ። እሱ ነገሮች ሲደመሩ ነው ብዙዎችን ስጋት ውስጥ ከተታቸው የሚል መነሻም ያለው። ምናልባት አቶ ግርማ የሚጨምሩበት ነገር ካለ ይጨምሩና ወደ ሌላ ጥያቄ ልሂድ። ትንሽ ኮንፊውዝድ ሆኛለሁ። የአቶ ይልቃል አርጊመንት ኮንሲስተንሲ ችግር ይታየኛል። አንደኛው ብሔራዊ እርቅ እኛ ጠይቀናል። እኔ የብሔራዊ እርቅ ልዩነት ያለው ኃይል አላቅም ኢትዮጵያ ውስጥ። ብሔራዊ እርቅ መኖር አለበት፣ አገራዊ ውይይት መደረግ አለበት ምን አይነት ልዩነት የለም። ግን የብሔራዊ እርቅ አጀንዳዎችና የብሔራዊ ውይይት አውትካሞች ምን ይሆኑ በሚለው ላይ ብዙዎቻችን ልዩነት አለ። ለምሳሌ ከእናንተ ፓርቲ ጋር እኛ ያለን ልዩነት አገራዊ እርቅ ብሔራዊ እርቅ የምንለው ለምሳሌ አሁን ምርጫው እስከሚካሄድ ድረስ ያለውን ሰላማዊ ምርጫ እንዴት አካሄደን ወደዛ እንሻገራለን፣ ከዛ በኋላ ደግሞ ብሔራዊ እርቅ የአንድ ወር የሁለት ወር ወይም የዓመት ስራ ስላልሆነ ሁለት ሶስት አራት ዓመት ለዛውም አምስት ስድስት ዓመት ሊፈጅ ስለሚችል ከዛ በኋላ ያሉትን ፕሮሰሶች ደግሞ ከምርጫ በኋላ እስኬጁል አድርገን መሄድ አለብን የሚል እምነት አለን። የዚህ አይነት እምነት ያላቸው በጣም ብዙ ፓርቲዎች አሉ። ጥቂት ፓርቲዎች እናንተን ጨምሮ ብሔራዊ እርቁ አሁን መሆን አለበት ከምርጫ በፊት፣ ከምርጫ በፊት ደግሞ የሚደረገው ብሔራዊ እርቅ አስፈላጊ ሲሆን የሽግግር መንግስት እንዲኖረው ትፈልጋላችሁ። እኛ የሽግግር መንግስት የሚባል ነገር አንደግፍም። የሽግግር መንግስት አሁን አለ። አሁን ያለው መንግስት ይህን ምርጫ እንዲያካሄድ ኦቶሪቲ ተሰጥቶታል። ወሌላ ርዕሰ ጉዳይ እንዳንገባ አልገባ በዚህ ጉዳይ ላይ እሺ፣ በዚህ ጉዳይ ላይ ሳንስማማ ብንቀር አሁን በዚህ ጉዳይ ላይ የተለያየ አቋም አለን። በዚህ ጉዳይ ላይ ሳንግባባ ስንቀር አሜሪካ መጣ እንዲህ ካላደረጋችሁ ልትለን ይገባሉ ወይም ሳምበዲ ከውጪ እንዲህ ሊለር አይገባም። ስለዚህ ካልተግባባን በዚህ ጉዳይ ላይ ይሄ ጉዳይ ለህዝብ ውሳኔ ይቅረብ፣ ይሄ ጉዳይ ሌላ ከሀገር ውስጥ ያለ ሰው እንዲህ አድርገው ነው ማለት ያለብን ነው። እኛ እንደ አቋም የሀገር ውስጥ ችግሮቻችን በውይይት መፍታት አለብን ብለን እናምናለን። በውይይት የማንፈታቸው ችግሮች ደግሞ አይኖሩም ብለን እናምናለን። ከከፋ ግን ለህዝብ ውሳኔ እንዲቀርቡ እንፈልጋለን። ሶ ይህንን ማድረግ በማንችልበት ጊዜ የውጭ ኃይሎች እኛ የጠየቅነውን ጥያቄ ተመሳሳይ ስለጠየቁልን ስለዚህ አበጁ ምናምን ካልን ልክ አይደለንም። ሌላው የግብጽ ጥቅም ይበልጣል፣ ለአሜሪካ የግብጽ ኢንትረስት ይበልጥባታል ከተባለ ስለዚህ የግብጽ ጥቅም የሚጠበቀው እኛ ደካማ ስንሆን ነው እንጂ እኛ ጠንካራ ስንሆን አይደለም። ስለዚህ አሜሪካ አሁን እኔ በትክክል የሚያስረዳኝ ሰው ካገኘው ለማመን ዝግጁ ነኝ። አሁን የምትወስዳቸው አሁን የወሰደችውም ቀጥላም ትወስዳቸዋለች ተብሎ የሚባሉት እርምጃዎች በትግራይ ውስጥ ያለን የሰብአዊ መብት ክራይሲስ የሚያስተካክል የሚቀንስ ከሆነ ችግር የለብኝም። ግን አይቀንስም ምንም መንገድ ግንኙነትም የላቸውም አፍተሮል። ምናልባት የኢትዮጵያ መንግስትን አቋም በማለዘብ እነሱ በሚፈልጉት ወይም ደግሞ ለችግሩ አፋጣኝ መፍትሄ ለመፈለግ የሚያደርገውን ጥረት ወይም ደግሞ ፔሱን በማፍጠን እንደሱ አይነት እሱን የማሰብ ያህል ሞኝ አይደለሁኝም። እሱን ለማሰብ ይህንን ቢያደርግ መንግስት ለምሳሌ ይህንን ሲያደርግ መንግስት ምንድነው የሚፈጠረው? ኦኬ ለምሳሌ አሁን የሰብአዊ እርዳታዎች እንዳይደርሱ የሚያደርጉት ያሉት አማጺዎቹ ናቸው። አማጺ ነን ያሉት በየእህል ሲሄድላቸው ዘርፈው ለራሳቸው ለማድረግ ይሞክራሉ፣ ያቃጥላሉ፣ ሰብአዊ አገልግሎት እየሰጡ ያሉ ሰዎችን ይገላሉ። ስለዚህ እንደዚህ ላደረጉ ሰዎች ክፍት ቦታ ስጧቸው ነው እየተባለ ያለ። ግን የአሜሪካ መንግስት መግለጫዎች ባለስልጣኖቻቸው የሚሉት ኢትዮጵያ ውስጥ የሰብአዊ እርዳታ ለማድረስ የሚደረጉ ጥረቶች በመንግስት ኃይሎች ወይም ወታደሮች እየተናቀፉ መሆኑ በቂ ማስረጃ በተለይ ምንድን ነው የሚጠቅሱት የኢንተርናሽናል ኤንጂዎቹ እዛ እንዲንቀሳቀሱ ፍቃድ የተሰጣቸው የእነሱም አካውንት አለን የእነሱም ምስክርነት አለን እያሉ ነው። እኔ እንደዚህ አይነት ተቋሞች ውስጥ ስሰራ አይኖርኩ ነኝ የአሜሪካን ድርጅት ጨምሮ። እነዚህ ተቋሞች ስራቸው ምንድን ነው? በእርግጥ በነገራችን ላይ አሜሪካቱ ሌሎች አውሮፓ ሀገሮች ለኢትዮጵያ እርዳታ በሚያስፈልጋት ጊዜ እርዳታ ሰጥተው ነው ያውቁ። ለምሳሌ እኛ በአጭር ጊዜ ውስጥ የህዳሴ ግድቡን አጠናቀመ ጨረስ እንፈልጋለን። ለእነሱ የአንድ ጊዜ ቼክ ነው ይህንን ግድብ ለመገንባት የሚያስፈልገው።
ኢትዮጵያን በርግጥ ሊደግፏት ከሆነ ይሄንን ባንድ ቼክ ዘግተው ሊያሰሩ ነው። ሲጀመር 5 ቢሊዮን ዶላር ብቻ ነበር የምፈልገው አይደል? አይ ሊሰጡናቸው እነሱ እኛ سنፈልግ አይደለም እርዳታ የሚሰጡን ሲፈልጉ ነው እርዳታ የሚሰጡን። አሁንም እኛ ወደ ኋላ ለመለሰ በ1977 ድርቅ በነበረበት ጊዜ ሰው መሞቱ የታወቀ ሰዎች ሞተው ፎቶ ተነስተው እልቂቱ በአለም ላይ ታይቶ መንግስትን ኢትዮጵያን መጀመሪያ አዋርደው ነው እርዳታ የሰጡት። ምክንያቱም እነሱ የሚፈልጉት እኛ ማዋረድ ነው። እኛን ከሳዋረዱን እኛ በሚያስፈልገን ጊዜ ተነግሯቸዋል እርዳታ ችግር ምናምን እንዳለ። አይ የናንተ መንግስት እዚህ ጋር እንትን ያደረገ አደራሽ እየሰራ እዚህ ጋር እርዳታ ስጠይቁ አልሰጣችሁም መንግስቱ ኃይለ ማርያምን አወርዱ ይሏል። አሁን ነገ ይሄንን ነገር የሆነ ኦፕን ስፔስ ብትሰጣቸው በክሊር ኮን ሜሴጁ ምርጫውን ከዚህ በኋላ አርጉት ምርጫ አልፈልግም ካሉት ጋራ ተወያዩ እንደዚህ ምናምን ሲሉ አንተም ትፈልገውን እንድታደርግ አይደለም እነሱ ይፈልጉትን እንድታደርግ ነው የሚፈልጉ። ቅድመ ሁኔታዎች ናቸው። ያ ቅድመ ሁኔታ እኔ እነዛ ቅድመ ሁኔታዎች ኢትዮጵያን ወደ አንድ ወደ ተሻለች ሀገር የሚወስድ ከሆነ እኔ ያን ቅድመ ሁኔታ ለመቀበል ዝግጁ ልሆን እችላለሁ። ግን ኢትዮጵያዊነቴን አዋርዶኝ እንደ ሰው ውርደት ውስጥ የሚከተኝ ከሆነ ግን የበለጸገች ምናምን ኢትዮጵያ የምትባል ሀገር ሲሆን ድሃ የምትባለው ኩባ ከነኩራቷ ትሻለኛለች። ኩባ አሜሪካን አፍንጫዋ ስር ቁጭ ብላ ኩራቷን ጠብቃ ትኖራለች። የሚቀርባቸው ነገር ቢኖር ማርቼዲስ አዳዲስ ሞዴል መንዳት ነው እንጂ በጤና አገልግሎት ይሁን በሌሎች ነገሮች ምናምን በሙሉ ይሰራሉ። እኛ ኢትዮጵያውያንም ከተባበርን አሁን አሜሪካኖች ይሰጡናል የሚባለውን አሁን የሚሰጡን ጠቅላላ ተደምሮ 1 ቢሊዮን ዶላር ነው። ይሄንን 1 ቢሊዮን ዶላር እኛ ኢትዮጵያውያኖች ከተባበርን አንደኛ ይሄ ለዊግና ለቼኮሌት የምናወጣውን ወጪ ከቀነስን አንድ ትልቅ ገቢ ነው። ሁለተኛ የውጭ ሚኖሩ ኢትዮጵያውያኖች በኢትዮጵያዊነት ስሜት የሚሰሩ ከሆነ ይሄን 1 ቢሊዮን ብር በሶስት ወር ውስጥ ምናምን ሊሰጡን ይችላሉ። ዋናው እንደ ሀገር ተባብረን የመቆማችን ጉዳይ ነው። ግን ይሄ በምንም አይነት ለሀገር ከመቆም ነው እንጂ አሁን ካለው መንግስት ጋር በተባበር ምናምን ምናምን ማለት አይደለም። ይሄን መንግስትማ በቃ ለመጣል እየሰራ ነው። ይሄን መንግስት ለመቀየር እየሰራ ነው። ይሄን መንግስት መቀየር አለ መቀየር አይደለም ጉዳዩ። ይሄን መንግስት መቀየር አለ መቀየርም የኛ ስራ ነው የነሱ አይደለም። እኔ የአሜሪካ ሴኔት ሲመረጥ እኔ ታዛቢ ሆኜ እጃለሁ ምን አገባቸው እነሱ? ምን አንዳንድ ጊዜ በሚሰጡ ገንዘብ ልክ አንተነትህንም ሊገዙ ሲሞክሩ ያበሳጫል። ኦኬ ችግረኞች ነን እንደዚህ ነው። አንዳንድ ጊዜ እንደው ኢንዲፔንደንት እኔ ለምሳሌ ከዚህ በፊት በነበሩት ምርጫዎች ላይ ታዛቢ እንዲኖር ፈልግ ነበር። የምፈልገው ምን አይነት ምርጫ ቦርድ እንዳለ ስለማቅ ነው። ይሄ ምርጫ ቦርድ የሚዋረደው እኔ በመናገረው ብቻ ሳይሆን ሌሎችን በሚመሰክሩበት መሆኑን ስለማምን ሌሎች የውጭ ታዛቢዎች ይኑሩ ላሉ። እኔ አሁን የውጭ ታዛቢ ይኑር ቢኖር ችግር የለብኝም። ባይኖር ግን እንደ ድሮ ኡኡ አለልም። ምክንያቱም አሁን ያለው ምርጫ ቦርድ አትሊስት በኢትዮጵያዊነት ሌቭልና ቅድም ባልኩ መመዘኛዎች ስለማምን ማለት ነው። ይልቃል ምርጫው አስፈላጊ ነው ብዬ አላምንም ብሏል። ግን ምርጫ ይወዳደራል ለሚመርጡ ሰዎች ምን መልእክት ያስተላልፈ እንደሆነ አላቅም። እኔ ምርጫው በጣም አስፈላጊ ነው ብዬ አምናለሁ። ስለዚህ ምርጫው በጣም አስፈላጊ ስለሆነ መራጮች ወጥተው እንዲመርጡኝ አደራላለሁ። በዚህ አጋጣሚ ተመልካቾቻችን ውይይታችን በዚህ አልጠቃለም። በሚቀጥለው ሳምንት በሚቀርበውና በመጨረሻው ክፍል ሁለት ዝግጅታችን ባለንበት ወቅት በተለይ በኢትዮጵያ ላይ እየጠነከረ በመጣው የምዕራባውያን ጫና እንዲሁም በመነሻ ምክንያቱ ይህ ምክንያት በሚፈጥረው አንድምታና በመፍትሄ እርምጃዎቹ ላይ የምናደርገውን ውይይት ቀጥለን የመጨረሻውን ክፍል ይዘንላችሁ እንቀርባለን። እስከዛው ሁላችሁም በያላችሁበት ሰላም።